ለጉድ አይዋለሁ እኔማ አይዋለሁ እስኪ ይከፈት ይታይ ይሄን ጉድሽንማ ይታይ ይታይልሽ ነገር እንግዲህ ሆነ አይ ይታይልሽ ጉድሽ ቆይ ይታይ እስኪ ያሳምሩ እሚታው ትራሶን እየሸወርሽ ነበር ያታለልሽ ነበር ማለት ይረ ምን ለማለት ፈልጋለሁ ይነበባ ይነበባ ይታይልሽ ይታይልሽ ጉድሽ ጉድሽ ይታይልሽ ትራሶን ያመጣሽ ነገር አይ ጉድ ፈላልሽ ያለብሽም ታየልሽ ጉድ የትንዘሩ ዘላዘለብሽ እሱ ባለ ብዙ እጅ ነው ለምንድን ነው የማታየው? እኔ አንቺን አምኜ ነው አይደለ ማውቀው ሐኪም ጋር ወስጄ ደኔ ያሰራው እና ታዲያ ምንድን ነው ከዚህ ገለብ ፈልጊው እኮ ምፈልገው ነገር እኮ አይደለም ሴት ነሽ አንይን መኝኝ ለምንድን ነው እሱ መታዩ ሲጀመር እኮ ሸታም የሆነ ሰው ነው እኔን ጥሎኝ ሄድ አሁን ደግሞ ልጄን ጥሎ አይደለም ብለሽ ታስቢያለሽ በሩ ሊሰብሩ ነው እንዴ እሱ ደግሞ አንድ ፎቶ ላሳያችሁ በእናታችሁ ሰው ጠፍቶ ብዬ የፈለግኩ ነበረ እስኪ ልጅ ታውቁታላችሁ የምታውቁት ከሆነ እዚህ ሰፈር ናችሁ? እስኪ የምታውቁት ከሆነ አታውቁትም? ወይኔ ዛሬ በቃ የእንግልት ቀኔ ነው ማለት ነው። ሰላም ሴቶች እንዴት ናችሁ? ሰላም ነው። ሰው ጠፍቶብኝ እየፈለግኩ ነበር እና የሆነ ፎቶ ላሳያችሁ ነው። ከምታውቁት ከሆነ ትነግሩኛላችሁ። በዚህ ሰፈር ናችሁ? እሺ እሺ። እስኪ ይሄ ልጅ ታውቁታላችሁ? ሰላም እንግዲህ ውድ ቻናላችን ቤተሰቦች፣ ዛሬ ከወትሮ ለየት ባለ ከስቱዲዮ ወጣ ብለን ተገናኝተናል። ብዙዎቻችን ስለ ኑሮ ውድነት አውርተን ነበር። እስኪ ኑሯችን ምን ያህል እንደተወደደ አብረን ቃኘት ቃኘት እናደርጋለን። በዚህ አጋጣሚ የረመዳን ጾምም ለክርስትና እምነት ተከታዮችም የአብይ ጾም ገብቷል እና በጣም ከተለቀ ይቅርታ ጋር ከአንድ ሳምንት በኋላ እንኳን አደረሳችሁ ብያለሁ። እስኪ ያለውን ነገር አብረን እንቃኛለን። ኑሯችን ምን ያህል እንደሄደ አብረን እናያለን። የዛሬ ውሏችን እንደዛ አድርገን እናሳምረዋለን። እናንተም ተከታተሉን። ላይክ፣ ሼር እና ሰብስክራይብ ከእናንተ እንዳይለይ። ይሄ መፍትሄ ዩቱብ ቻናላችን ነው። አብረን እንሂድ። እስኪ ግን ፎቁ ዛሬ ሊሰግዱ ወጥቶ ምሳሌ ብዙም እንትን አይልም አይታይም። አብዛኛው ሰው እዚህ አካባቢ ያለው ነጋዴ በእስልምና እምነት ላይ የሚገኝ ነው እና ብቻ ቃኘት ቃኘት ለማድረግ እንሞክራለን። ያለውን ነገር እንቃኛለን። እስቲ ሱቆችን እየሄድን እንጠይቃለን። እንደገና ደግሞ የተለያዩ ሰላም ነው። እንዴት ነሽ? እግዚአብሔር ይመስገን። በጣም ነው የምወድሽ። እውነት ነው ማደንቅሽ። የሆነ በጣም ነበር የምፈልግሽ። በጣም ወድሽ ሴት ነሽ። የሆነ ጠንካራ ሴት ነሽ። ይቅርታ ማነሽ ማለት ዩቱብ ላይ ነው ቪዲዮችሽን የማያቸው። በጣም ነው የምከታተልሽ። ግን በቃ በጣም ነው የምፈልግሽ። እኔ ራሱ ለብዙ ጉዳይ ነው የምፈልግሽ። እግዚአብሔር ነው የጣለሽ አንቺ። በጣም ደስ ይላል። በጣም ደስ ብሎኛል። በጣም እኔ ራሱ በጣም ነው ደስ ያለኝ። በጣም ነው የማመሰግነው። በጣም ደስ ነገር አለ። በጣም ደስ ይላል። ታሪክ አለሽ ማለት ነው። በደንብ እንዴ። ባይሆን ስልክሽን ስጭኝና ስልክሽን ልያዝ። እሺ፣ እኔ ልጻፍልሽ። እሺ እሺ፣ በፈለግሽ ሰዓት ደውዪ። እሺ አለ። ሁሌም ስቱዲዮ እገኛለሁኝ፣ ደውዪልኝ። እዚህ ነው መሰለኝ የምትሰራው? አዎ፣ እዚህ ነው የምሰራው። እሺ፣ በጣም ደስ ይላል። ዛሬ ማውራት አይመችሽም ነው? እኔ የሌላ ግን ደውልልሽ እና እውነት በሰፊው ነው የምናወራው። በጣም ደስ ይላል። እሺ እናቴ፣ በጣም እኔም አመሰግናለሁ። እሺ እንግዲህ ተመልካቾቻችን፣ አድናቂዎች ገና በየቦታው እየቆሙ ይጠይቁኛል። ምንም ማድረግ አልችልም። እስኪ ያለውን ነገር ደግሞ አብረን እንገበያያ ብለን እንይ። እንግዲህ ተመልካቾቻችን ልጅቷ ወደ ጠራችኝ ሰፈር ደርሻለሁ። ደውላልኝ ሰፈር ነኝ ብላኝ ነበረ። እኔም ሰፈሯ ደርሻለሁ። ያው እንግዲህ ፀሐዩም ትንሽ አንገብጋቢ ነገር ነው።
እስኪ ጥላ ፈልጌም ቢሆን ልቀመጥና እየመጣች ነው። ተመስገን። ወይ ፀሐይ ጎ እንዴት ነው ሰው የሚያደክመው? ሰላም ነው። እንዴት ነሽ? ደህና ነሽ? አለሽ? ሁሉ ሰላም? ኧረ እመጣለሁ። ለምን ደግሞ አልመጣሁ? እስኪ እቺ ማይክ ላስተካክልልሽ እና የምንነጋገረው ነገር ይፋ እንዲሆንላቸው ለሰዎችም እሺ። እንዴት ነሽ ታዲያ? ሁሉ ሰላም ነው? አለሽ? ሁሉ መልካም? ስራ ጥሩ ነው? እየተንቀሳቀስ ነው? እየተንቀሳቀሳችሁ ነው? ደስ ይላል። እሺ፣ ባለፈው ነግርሻለሁ ብለሽ ነበር። እስኪ ከስምሽ እንጀምር። ስሜ ማህሌት ይባላል። እሺ፣ ማህሌት። ማህሌት አስፋው ይባላል። ማህሌት፣ ደስ ይላል። እስኪ ስለምንነጋገርበት ወይም ደግሞ አለኝ ስላልሽኝ ታሪክ እስኪ እናውራ። ከመጀመሪያው ልጀምርልሽ? ይለኛል። ከመጀመሪያው ስጀምርልሽ ያው እዚህ አዲስ አበባ ተወልጄ ነው ያደግኩት። አዲስ አበባ ውስጥ ነው የምኖር የነበረው። ለቤተሰቦቼ የመጀመሪያም የመጨረሻም ልጅ ነኝ። አንቺ ብቻ ነሽ? ኦኬ። እኔ ነኝ እና አባቴ በጣም ኃይለኛ ነው በጣም እና በጣም ይቆጣጠረኝ ነበር እና ከቤት መውጣት ምናምን ለእኔ ትንሽ ከባድ ነበር። የልጅነት ህይወቴን ያሳለፍኩት ቤት ውስጥ ነው። በቃ ከትምህርት ቤት ወደ ቤት፣ ከቤት ወደ ትምህርት ቤት። ዘመድ ጋር እንኳን ይሄ ማደር ምናምን ብሎ ነገር የለም። ኧረ እባክሽ፣ በጣም ኃይለኛ ናቸው። በጣም ኃይለኛ ነበር። ከዛ እያልኩኝ ወደ ያስኩት ስገቢ ደግሞ መጎረመስ ምናምን ነገር አለ። ያንን ህይወት ግን እኔ አላሳለፍኩትኝ። የምርሽ ነው? በጣም ይቆጣጠረኝ ስለነበር እንደ ኖርማል በቃ ቤት ውስጥ ባለው ነገር ነበር ያሳለፍኩት። እና ያው አይደርስ የለም 12 ውጤት መጣና ወደ ካምፓስ ገባኝ። እና ሀይ ስኩል ላይ ሆነች ምንም አይነት ተንኮል እንዲ ፍሬንድሽፕ ምናምን ነገር የለሽ? ጓደኝነት ነበረኝ ግን ከሴቶች ጋር ነው። ጓደኝነት ብለሽ ራሻይ ጓደኝነት በሴቶች በኩል ቤስት ፍሬንዶች ነበሩ። ያው ጭራሽ ጓደኞች ጋር እንዲሄድ አይፈቀድልኝም ነበር። ያው ትምህርት ቤት ነው የምንገናኘው እንጂ ከዛ ውጭ የምንገናኝበት ቦታ አልነበረም። ሰው ትምህርት ቤት እንገናኛለን ከእነሱ ጋር ያው በልጅነትሽ እና ጎርመስ ስትይ የምታየው ህይወቶች ላይ እኔ ተገድቤ ነው ያደግኩትኝ ነው ያው ከጓደኞቼ ጋር አብዛኛውን ነገር እንዳላሳልፍ ተደርጎብኝ ነበር በዛን ሰዓት ላይ። በጣም ከባድ ነው። ሀይ ስኩል እንደዛ ነበር ያሳለፍኩትኝ እና እንደውም ትንሽ አሳልፍ ያለው የምለው ካምፓስ ገባ። ካምፓስ ገብትሽ ነበር? በጣም ደስ ይላል ነበር። እና የገባሁበት ካምፓስ ደግሞ ሀዋሳ ዩኒቨርሲቲ ነበር የገባሁት። በጣም ትልቅ ዩኒቨርሲቲ። እንደ አጋጣሚ ሆኖ እዛ ስገባ ከሰው ጋር መግባባት ከባድ ነው። አባቴ ደግሞ በስንት ትግል መሰለሽ ወደ ካምፓስ ራሱ እንደሄድ ይፈቀደልኝ እንጂ እዚህ የግል እንድማር ነበር የፈለገው። ግን ያው ግን ለምን ይመስልሻል? ትንሽ አባቴ ቁጡ ነው ማለት ብዙ ነገሮችን ሴት ልጅ ተሰብስባ ትቀመጥ በሚለው ነው የሚያስበው። ትምህርትና ትምህርት ብቻ ነው ለሴት ልጅ ይሆናል ብሎ የሚያስበው እንጂ ሌላ ነገር መሞከር፣ ይሄ መጫወት ከሰው ጋር ብዙ ዝላይ ምናምን አይወድም። ትንሽ እናቴ ትሻላለች። እናቴ አንዳንድ ፓርት ላይ በቃ ታግዘኛለች፣ ምን ይሻላል ምናምን ነገር እና እናቴ ነበረች እንደውም ቢያንስ ይህን ተማር ትምህርቷ ነው ብላ ያሳመነችልኝ ወደ ካምፓስ ነ ከዛም በእናትሽ ፍቃድ ወደ ካምፓስ ሄድሽ ማለት ነው። ከዛም ካምፓስ ውስጥ ያው የመጀመሪያ ዓመት ፍሬሽ ተማሪ ስትሆኚ ከባድ ነው። ፍሬሽ ፍሬሽ በጣም ከባድ ነው። ከለመድሽ ህይወት ለእኔ ደግሞ ከለመድኩት ህይወት ከባድ ነው። ቤተሰብ የለም፣ ምንም ነገር የለም። ራስሽን ተቆጣጥረሽ ምናምን ነገር የምንኖሪው ራስሽ ነሽ እና ብዙ ያላየኋቸውን ነገሮች ካምፓስ ስገባ አየኋቸው። ለምሳሌ ጓደኝነትን ምናምን የሚሉትን ነገሮች መጀመሪያ ዶርም ውስጥ ያው የሚፈጠሩ ነገሮች አሉ። ጭቅጭቅ አለ፣ ጥላት አለ። በጣም ደስ አይልም። ይህ ማብራት አትፊልኝ እንዲሁኝ እንዲያደርጊ ያስጠላሉ። ሁሉም ዶርም ነው ማለት ነው። ድብድብ ነው፣ ድብድብ በጣም ከባድ ነው። ያቺ ነገር ትንሽ ትከብዳለች። ግን በመሀል የፍሬሽ ተማሪ በመሀል ሆኜ የሆነ ልጅ ነበረ እና ከእሱ ጋር ተዋወቅ። ተመስገን ይባላል። ከእሱ ጋር ተዋውቄ ከእሱ ጋር ወደ ሪሌሽንሽፕ ገባል። በጣም ደስ ይላል። ፍሬሽ ተማሪ ሆነሽ ነገር ይታወቅ። ፍሬሽ ተማሪ ሆኜ ግማሽ አመት ላይ ማለት ነው። ከስድስት ወር ምናምን በኋላ ከእሱ ጋር እብድ ነገር ነው
ጨዋታ ነው፣ ደስታ ነው፣ ምናምን መጫወት ነው። እኔ ደግሞ ያን ነገር አለመድኩኝም ነበር እና ከሱ ጋር ነው አብዛኞቹን ነገሮች የለመድኩት፣ መጫወት፣ መሳቅ፣ መጨፈር። በቃ የሆነ ሰዓት ላይ እንደውም እንደ ኖርማል ስነግርሽ ቤተሰቦቻችን ገንዘብ ሳልቅብን ራሱ ገንዘብ እናስልክ ነበር አለቀብን እያለን እና አንዳንድ ነገሮች ሳፈልጊ ትለምጃቸዋለሽ፣ መጠጣት፣ መጽናናት፣ ወበር መውጣት ምናምን ይህ የሚሉትን ነገሮች ቀስ በቀስ መልመድ ጀመርን። ግን እግዚአብሔር ይመስገን ጥሩ ጊዜ ነበር አብረን ያሳለፍነው። ከሱ ጋር ደስ የሚል ጊዜ ነበረ አሳልፈን የነበረው። ግን እንደ ምንም እያለን ያው መጣላት አለ፣ መታረቅ አለ። እሱ እብድ ነገር ነው፣ እኔ ዝምተኛ ነኝ፣ ሰው ራሱ እንዴት ተግባባሽ የሚለኝ ነገር አለና። ግን ማህሌት ወሬ ስላቋርጥሽ ነው አሁንም ካምፓስ ላይ ነው ያለሽው? ከጥቂት ዓመት በፊት ነበረ የማጫወትሽ እንጂ ሁላ የሆነ ነገር አለብን። ኦኬ። ጥቂት ዓመታት ያለፉትን ህይወት ነው እያጫወትኩሽ ያለሁት እና ብዙ አሳለፍን ማለት ያው 4 ዓመት ነበረ የትምህርት ጊዜያችን። እሷ 1 ዓመት ይቀድመኝ ነበር እና አብዛኛውን ነገር አብረን አሳለፍን። መጫወት፣ መሳቅ፣ አብሮ መሆን፣ በቃ ያለ እሷ አልኖርም ያለ እኔ አይኖርም የሚለው ህይወት ላይ ገባን እና እንደ አጋጣሚ ሆኖ እሱ 1 ዓመት ይቀድመኛል ብዬሽ አልነበረ? በሚቀድመኝ ሰዓት እሱ ሲመረቅ የእሱ ጊዜ ድግስ ነበረ፣ ዋናው ግን ማለት ነው እሱ ላይ ድግስ ነበረ። እሺ፣ ወደ ምርቃት አለም ከመሄዳችን በፊት ላይ ፍሬሽ እያላችሁ ተዋወቃችሁ፣ ትውውቃችሁ ደግሞ እንዴት በጣም እንዴት ተስፋፋ? ተማሪዎች እንዴት ያያችሁ ነበር? ማለት አንቺ አዲስ ሆነሽ ገብተሽ የሁለተኛ ዓመት ሆኖ ምናምን ነገር ያለው ነገር እኔም ስለተማርኩበት ካምፓስ ላይ ትንሽ ከበድ ይላል። ፕላስ ሙድ መያዣ ትሆኛለሽ። ካምፓስ ላይ በግተራ የሚባል ታሪክ አለ። እስኪ እነዛን ነገሮች እንጫወታቸው። እሺ፣ የመጀመሪያ ዓመት ላይ እንደገባኝ ከዶርም ያልወጣም ነበር። ከክላስ ወደ ዶርም ነው ስልሽ የቤት ተጽዕኖ አለብሽ፣ ቤት ላይ ያለው ተጽዕኖ አለ እና ያ ተጽዕኖ አባቴ እስከሆነ ሰዓት ላይ ብታምኝ ባታምኝ አባቴ ያየኛል ያየኝ ይሆን ብዬ ራሱ የማሰቡ ነገር ነበረብኝ። በጣም ተጽዕኖ ነበረብኝ እሱ ላይ እና ከሆነ ሰዓት በኋላ ጓደኞች ስተዋወቃቸው ሀሴት የምትባል እብድ ጓደኛ ነበረችኝ እና ከእሷ ጋር አረ ችግር የለውም ና እንደዚህ ቦታ እንሂድ፣ ና ሻይ እንጠጣ ወይ ደግሞ ና ካፌ እንሂድ ምናምን ነገር። አንዳንዴ ደግሞ ምግብ ቤት ሰልፍ ሲሆንብን ውጭ እንበላለን። ያንን የካፌ ሰልፍ ካፌ መግባት ጀመርን። እንደዛ እያለን ከእሱ ጋራ በእንትን ነው የተዋወቁ ነው። እብድ ነገር ነው የሆነ ተነኮሰኝ ቆነጠጠኝ እና ምንድን ነው ለምንድን ነው የቆነጠጠኝ ብዬ አሰብኩ እና ስነግራቸው ተመቸሽ ምናምን ነገር ይሆናል አሉኝ እና እንደዛ ብሎ እሺ ብዬ ዝም ብዬ አለፈ። በሁለተኛው ቀን ደብተሮቼ ምናምን ይዤ ነበር እና ደብተር ይነጠቀኝ። የምርሽ ነው? የእውነት ለምንድን ነው የነጠቀኝ ምናምን ነገር ስለው ደስ ያለሽ ምናምን ነገር አለኝ። እየቀለደብኝ ነው የመሰለኝ እንደዚህ አይነት ነገሮችን አላውቅም፣ እብድ ነው እንዴ ብዬ ማሰብኩኝና ቀምቼው ገልምጬው አለፍኩ። ከዛ ተሳሳቅንና ሀሴት ጓደኛ እንዴት እንደዚህ ታደርጊያለሽ ምናምን፣ እሱ እኮ ኖርማል እንትን ለማለት ነው የጨዋታ ነው ምናምን ነገር ስለኝ፣ እኔ ደግሞ እንዴት እንደዚህ ያደርጋል ደብተሬ ነው የወሰደብኝ ምናምን ብዬ ያው መንገድ ላይ ስለወሰደብኝ ሰዎች ፊት ያዋረደኝ ነበር የመሰለኝ። ከዛ በኋላ ስልኬን ያው እኔ ፈራሁኝና ከሀሴት ስልኬን ተቀበላት እያለን በስልክ ማውራት ጀመርን። አንድ ቀን አደፋፈረችኝ እና እንደምንም ብዬ ካፌ ያገኘሁት የተማሪዎች ካፌ ያገኘሁትኝ እና እዛ አወራን። ለፍላፊ ነገር ነው፣ እብድ ነገር ነው፣ ይጫወታል ምናምን ነገር ይስቃል። ሳላስቡ እኔንም እየሄድን እንዴት ማድረግ ስንጀምር መላመድ ጀመርን። በጣም ደስ ይላል። ከዛ ማላቃቸውን ህይወቶች አይቻቸው ማላቃቸውን በቃ ለእኔ ፊልም ላይ ብቻ ላያቸው የምችላቸውን ነገሮች በውን ማየት ጀመርኩኝ። እነዛን ነገሮች ማየት ጀመርኩኝ። ወደድኩት፣ ወደደኝ። በቃ ወደዛው የፍቅር ህይወት ስገባን ጥሩ ህይወት ማሳለፍ ጀመር። ካምፓስ ታዲያ ማታ ማታ እንዴት ነው እሱ ነገር? የሆነ ሰዓት በጣም የተበላሸንበት ጉዳይ እሱ ነው እና ብር ራሱ ሲያልቅን እናስልክ ነበር። ቤተሰብ አልቆብናል ብለን ማለት ነው ገንዘብ እናስልካለን። ማንም የሚቆጣጠርሽ የለም፣ የተወጣሽ የሚልሽ ሰው የለም። እና በዛ ሰዓት ላይ ወጥቶ መጨፈር ነው፣ መጠጣት ነው፣ ማበር ነው። በቃ ደስ ይላል። ብቻ የሆነ ልክ ሆነሽ ፍሪ ሆነሽ በቃ ነፃነትሽ የምታገኝበት ቦታ ነበር በዛ ሰዓት ላይ። በጣም ከባድ ነው። ደስ ይላል እኮ እንትኑ ራሱ ማለት ካምፓስ ተማሪ ስትሆኚ ከሌላ ቦታ ስለሆነ ኮሌክት አድርገሽ እዛ ጋር የምትገናኘው ያለሽ ግንኙነት በጣም ነው ደስ የሚለው። በጣም ደስ ይላል። እና የበግ ተራ ታሪክ የላችሁ? ታዲያ የበግ ተራ ታሪክ አለን።
ግን በብዙዎቹን ያው እራስቻቸው ያለኝ አላስታውስም፣ ግን ያው በጣም ደስ የሚል ነበር። አሪፍ ነው፣ በጣም ደስ ይላል። እስኪ ቅድም ያቋረጥኩሽ እሱ ሊመረቅ ወይ ሲመረቅ ነው ያልሽኝ፣ እና እስኪ ከዛ በኋላ ያለውን ታሪክ የዛን ሰዓት ላይ ሊመረቅ የተመረቀ ቀን በጣም በትልቁ ነበር የተደገሰለት። አዎ አመል ደግሞ አይለቅም። ያው ከተደገሰ በኋላ ምናምን ነገር ኦቨር መውጣት አለ። አዎ በጣም ተጫወትን፣ ጭፈራ፣ ደስታ ምናምን የሚለው ነገር ጭራሽ ትምህርት ጨርሰሽ ገባ ስጀምሪም ያለው ነገር ነው እና ስጨርሺ ደግሞ ትምህርቱን ያ ደስታ ይበልጥ ነው የሚሆነው እና የዛን ሰዓት ላይ እሱን ጠጥቶ ነበር ነው ጠጥቼ ነበረ። በቃ ጥሩ ነገር ተፈጠረ ማለቴ በህይወትሽ ፈተና የሆነብኝም ነገር ጥሩ የሚሆነው ነገር ተፈጠረ በዛን ሰዓት ላይ ማለት ነው። እስኪ ከጥሩን ጀምረና ጥሩ ምን ነበር? ጥሩ ነገር ምን መሰለሽ፣ በዛ በተፈጠረው ነገር አጋጣሚ ሆኖ ልጅ ሰጥቶኛል። ልጅ አለሽ? አዎ ቆንጆዬ ልጅ አለች። በጣም ደስ ይላል። ታሬ ታርግሻት ነው? ልጄ እቤት ናት። ካሜራ ላይ እንድትታይ አልፈለኩኝም እና ያው ላናግርሽም የመጣው ስለ ልጄ እና ስለ አባቷ ጉዳይ ስለሆነ እንደዚህ አይነት ነገሮች ደግሞ ልጆች ገና ካሁኑ እንደዚህ እንትን እያሉ ከመጡ በጣም ይቸገራሉ ወደፊት እና አሁን ላይም ብዙ የሆነችብኝ ስለሆነ አስፈላጊ አይደለም መምጣቱ። እስኪ ልጅ ሰጥቶሻል ግን አንቺ ግራጁዌት አድርግሽ ነው ከዩኒቨርሲቲ የወጣሽው ታዲያ? አዎ እሱ ነገር ከባድ ነበር ለእኔ። እሱ ልክ ተመርቆ ከወጣ በኋላ ጥሎኝ ጠፋ ብዬሽ ነበር እና ስትፈልጊው አልሞከርሽም? በጣም ብዙ ቦታ ፈልጌዋለሁ። የለም አለ የተባለበት ቦታዎች ሁሉ እያንዳንዱ ቦታ ላይ ሄጄ ነበረ ግን ላገኘው አልቻልኩም። እሱ ላገኘው አልቻልኩም። ግን እንደዛም ሆኖ ያው አንዳንዴ ሲሱቶኝ በጣም ፈተና አለ። ግን ደግሞ ትምህርቴን ግዴታ ተመርቄ መውጣት ስለነበረብኝ አንድ አመት ነበር የቀረኝና ማርገዜን ያወቅኩትኝ በጣም ከረፈደ ነበረ። ማለት እስከሆነ ሰዓት ድረስ አላወቅኩኝም ነበረ። ያው ሴት ሆነች ፔሬድ ቀርቶና አንዳንዴ ብዙ ቼክ አደረግ ነገር እና በዛ መሀል ከሆነ ሰዓት ያው ለእንትን ለመውጣት ያው ይከብዳል። በሚከብድና በማይሆን ሰዓት ላይ ብዙ እንደሆንኩኝ ያወቅኩ ወዲህ መግፋት ጀመረ። ታውቂያለሽ እንኳን ካምፓስ ሆነሽ ይቅርና ኖርማል ህይወት ላይ እንኳን ሳታገቢና ሳት እንጂ ወዲሽ ገፍቶ ሲታይ በጣም ከባድ ነው ማህበረሰቡ የሚያሳይሽ ነገርና ያው እሱ ነገር በተማሪዎች ላይ በጣም ውዝገት አመጣብኝ። ያስጠላል ያ ስሜት። እርጉዝ ሆነሽ ብዙ ነገሮች አሉ፣ መቅለሽ ላይ ስሜት፣ መታመም፣ ትምህርትሽን በደንብ መከታተል አትችይም። ይከብድ ነበር እና በጣም ይከብዳል። የመጨረሻው አመት ለእኔ በጣም ከባድ ነበረች እና እንደ እግዚአብሔርን ብሎ ተመርቄ በተመረኩት በትንሽ ጊዜያት ልጄን ወለድኩ። በጣም ኦኬ። ተመርቀሽ እንደጨረሽ ነው የወለድሽው ማለት ነው? ለዛ ነው ምንም በቃ እንትን ያሉ ነብኝ። እኔ ራሴ በጣም ተምታታብኝ። እቺ ልጅ እንዴት ነው ወልዳ ነው የተመረቀችው? ተመርቀን ይሄ ልክ እንደተመረቀ። በጣም ግን ጠንካራ ነሽ ማለት እርግዝና ላይ ሆነሽ ተምረሽ ራሱ ስንት ነገር አለ። ካፌ ላይ ክላስሜቶችሽ፣ አስተማሪዎች፣ ኢቭን እያንዳንዱ ነገር አንቺ እንደዛ ሆነሽ ስትመጪ የነበረው ነገር ከባድ ነው የሚሆነው ብዬ አስባለሁ። እሺ ልጅሽን ታዲያ የት ወለድሻት? የወለድኳትኝ ሀሴት የምትባል ጓደኛ አለኝ ብዬሽ ነበረ። ከእሷ ጋራ የእሷ ቤተሰብ እንዳጋጣሚ ሆኖ ጥሪዎት ነበር የነበራቸው እና እሷ የምታስልከውንም እኔ ማስልከውንም ገንዘብ ጨመር አረግን እና ቤት ተከራየን እዛው አካባቢ እና እዛ አካባቢ ቤት ተከራይተን እዛው አቅራቢያችን ወዳለ ጤና ጣቢያ ነበረ የወለድኳትኝ እና ተመርቄ እዛው ያው መታረስ አይባልም ግን እግዚአብሔር ይስጣ እሷን በትንሹ አርሳኛለች። ለዛሬ ግን ከተመረኩኝ በኋላ ወደ ቤተሰቦች ስሄድ ቤተሰቤ አባቴ በጣም አበደ፣ ማይሆን ነገር ሆነ፣ ታመመ። ሲናደድ በጣም ነው የሚያበው። ልጅሽን ይዘሽ ነው የሄድሽው ወደ ቤት? ምክንያቱም የት ጥያት ትሄዳለህ? በዛ ሰዓት ላይ ምንም አማራጭ አልነበረኝም። አባቴ በጣም አበደ፣ እናቴ ያዘነችብኝ። እሷ ነበረች ማለት ኃላፊነት ወስዳ ትሄድ ያለችው እና አባቴ እሷ ላይ እንትን ማለት ሆነ እና ትንሽ ብቆይ ኖሮ እዛ እናትና አባቴን ማፋታት ይሆናል። ምክንያቱም አንቺ ነሽ ለዚህ ያበቃሻት የሚለው ነገር ወቀሳ እሷ ላይ አለና ልጅነቴን ሁሉ ካደው አባቴ። ከዚህ በኋላ ልጅ አይደለሽም ከአጠገቤ ራቂ ምናምን ነገር ስለኝ በዛ ሰዓት ላይም በተናደደ ቁጥር እያመመው ስለነበረ ከዛ መራቅ ነበረብኝ። በጣም ከባድ ነው። በተማርኩበትም ባልሰራም በትንሽ ጊዜ ልክ ልጅቷ ትንሽ ጠንከር ስትልልኝ ሀሴትም አንዳንዴ እየያዘችልኝ ስራ ጀመርኩኝና ይኸው እየተንቀሳቀስኩ እስካሁን ድረስ። አግኝተሽው አታውቂም? ከዛ በኋላ አንድ ጊዜ እንደ አጋጣሚ የሆነው ቦታ ላይ ሆኜ አግኝቼው ነበረ። ባየሁት ጊዜም ስልሽ
ብዙ ነገር ተፈጥሮ ደንግጠሽ ራስሽን መቆጣጣር ሳትችይ የምትሄጂው ነገር አለ። እንደዛ ሄድኩኝ እና አምሮበት ነበረ ጥሩ ህይወት ላይ ይገኛል ምናምን ነገር ስልሽ ያው መጀመሪያ ያለው ፊት እና አሁን ያለው ፊት ይለያያል እና እንደዛ ሆኖ ደንግጬ ሄድኩኝ እና በሚቀጥለው ግን ሲሄድ ግን ላገኘው አልቻልኩም። አጣሽዋለሁ ብዙ ሁዳክር ያለው ግን ላገኘው አልቻልኩኝም። ልጄ ደግሞ አባቴ ማን ነው ምናምን ራስ መፍታት ሲጀምሩ ልጆች ታውቂያለሽ መቼም ከሌሎች ልጆችም እያዩ የሚጠይቁች ብዙ ነገሮች አሉ እና ያን ነገር ለልጄ ላሟላላት ፈልጋለሁ። ግን በጣም ከባድ ነው። እስኪ እንግዲህ እሺ፣ ታዲያ እኛ በምን አይነት መንገድ እንርዳሻ? እኔም በጣም ስፈልግሽ የነበረው አንደኛ የምፈልገው ነገር ለልጅ አባት ማግኘት ነው። ቢያንስ ከዚህ በኋላ እኔ እና እሱ እንደድሮ እንደማንሆን አውቃለሁ። ያው የድሮ ነገር አልፏል ብሎ መቀበልም ቢከብድም ይሻላል። ግን እኔ የምፈልገው ነገር በአሁኑ ሰዓት ላይ ልጄ የምትጠይቀኝን ጥያቄ መልስ ማግኘት ነው የምፈልገው። ልጄ አባቴት ነው፣ አባቴ ማን ነው? ሌሎች ልጆች ከአባታቸው ጋር ትምህርት ቤት አባታቸው ሲያደርሳቸው ምን ሲል የእኔ አባት መቼ ነው የሚያደርሰኝ? የት ነው ያለው? በቃ ያንን ጥያቄ ለመመለስ በጣም ይከብዳል። ግን አንቺ እሷ እንደዚህ ብለሽ ስጠይቀሽ ምን ብለሽ ትመልሽላት ነበር? ሩቅ ቦታ ነው ያለው ምላት፣ ሩቅ ቦታ ነው ያለው ይመጣል ነው ምላት። በእርግጥ አጉል ተስፋም የሰጧት እንደሆነ አውቃለሁ፣ ግን ያው ፈጣሪ ጥሎ አይጥለኝም ማሰብ ነው። እና በዚህ አባቷን ፈልገሽ አግኝተሽ ብታገናኝልኝ ከልጄ ጋር በጣም ደስ ይለኛል። በጣም እኛም እንግዲህ የአቅማችን እንሞክራለን ነው የምልሽ። ማለት ምኑ ለሙሉ ቃል ምገባልሽ ነገር አይኖረኝም እና ለሌሎቹ እንደምናደርግላቸው በሙሉ ለልጅሽም አባት ለመፈለግ እንሞክራለን። በጣም ነው የማመሰግነው። በጣም ግን እንትን የሚል ታሪክ ነው ያለሽ። እሱ ትቶሽ የሄደበት ምክንያት ብቻ ነው እንጂ እኛንም ያልገባ እኔም አልገባኝም። እሱ ነገር መልስ ያጣውለት ጥያቄ እና እሺ፣ እኔ በምን አይነት መንገድ ነው እሱ ላገኝ የምችለው? ማለቴ እንዲህ እንዲህ ነው ብለን ዝም ብሎ ሰው አይጠየቅም ነገር እና ስሙ ተመስገን ስትይኝ ቀደም ሰምቼሻለሁ። ስሙ ተመስገን ይባላል፣ ግን ደግሞ ያው አሁን ላይ ትንሽ ተለውጧል። እኔም እንዲሁ አይቼው ድንግጥ ብዬ ነው የቀረሁት ብዬሽ አይደለ? ተለውጧል፣ ወፍሯል፣ አምሮበታል ምናምን። ግን የድሮ ፎቶ ድንገት ከጠቀመሽ አለው የፊቱ የድሮ ፊቱ አለ አሁንም። ያው የማማር የመወፈር አይነት ሆኖ ነው እንጂ ይሄ ፎቶ ከጠቀመሽ ይሄ ፎቶ አለ፣ ይሄ ፎቶ ካለሽ ይሄኛው ፎቶ አለ። በሱ ፎቶ ማግኘት ይችላል። እንቃ ተልኪልኝና። እሺ፣ የት ነበር ይሰራል ያልሽ? የሄድሽበት ማለቴ አይተሽው ደንግጠሽ የተመለስሽበት? ወደ አየር ጤና አካባቢ ነው፣ ወደዛ አካባቢ ነው። አይ በቃ አሪፍ። እንግዲህ እኛም ፍለጋችንን እንትን እንድንል የተሳካ እንዲሆንልን ያለምንም ነገር ሄዱ ተሄዱ አይፈለግም እና ፎቶውንም ልክልሻለኝ ስልኩን እንትን ፎቶ ልክልሻለኝ። ግን ደግሞ የድሮ ኮንታክቱ አለ ግን አይሰራም። ተጠቀምሽ ግን ችግር የለም። አንድ ላይ እያይዘሽ ተልኪልኛለሽ። ጠንካራ ሴት ነሽ፣ ራስሽን ማስተዳደርሽ፣ ከቤተሰብ ጋር ትጣልተሽም እንደዚህ በቃ አለመውደቅሽ፣ ራስሽን ማንሳትሽ በራሱ የራሱ የሆነ አስተዋጽኦ አለው እና ከአንቺ ብዙ ሴቶች ይማሩ የሚል ተስፋ አለኝ። ያው እንግዲህ ተመልካቾቻችን ከማህሌት ጋር የነበረኝ ቆይታ ይሄንን ይመስላል። እስኪ እንግዲህ ማህሌት አቅጣጫውን ከካሜራ በኋላ ተጠቁሚኝና እፈልገዋለሁ። ግን ሙሉ ለሙሉ አገኘዋለሁ የሚል ተስፋ የለኝም። ካገኘሁት ሰዩ በሚለው እሱንም እንግዲህ አግኝተ ነው እናወራዋለን፣ ያለውን ነገር እንነጋገራለን። ለአንቺም ለልጅሽም መልካም እድሉ ላመኛለሁ። በጣም ደስ ብሎኛል። ግን ጠንካራ ሴት ነሽ፣ በዚሁ ቀጥይ። በጣም ደስ ብሎኛል። በይ አሁን ልጅሽን ብቻ ነው መሰለኝ ትሻት የመጣሽው እና እናቴ። ተመልካቾቻችን እንግዲህ ማሂ የነገረችኝ ታሪክ ትንሽ ልብን ይነካል። አንደኛ ከቤት ወጥታ ማታውቅ ልጅ ነበረች። ያው እንግዲህ ዩኒቨርሲቲ ላይ ሁሉም ተማሪ እንደዚህ ይሆናል ሳይሆን ቢኮንም ግን ማሸነፍ እንደምንችል እንደገና ደግሞ ሴት ሆና እንዲጠንክራ በማለፏ በጣም ማበረታታት ነው ያለብን። እንግዲህ ከማህሌት በጣም ብዙ መማር አለብን። እንግዲህ አብረን የምናየው ይሆናል ከዚህ በኋላ ያለውን። እስኪ ከካሜራ በኋላ እሷ ጋር መሄድ አይቀርም፣ እሷ ጋርም ሄጄ ያለውን ነገር እናጣራለን። እስከዛ ቀጣይ ቪዲዮ እስከሚለቀቅ ቸር እንሰንብት። እንግዲህ ተመልካቾቻችን ያው ጠቁመው ቦታ ደርሰናል። የደረስንበትን ቦታ በትንሹም ቢሆን ሰዎችን የሚያውቁትን ሰዎች ለመጠየቅ ሞክራለሁ። መንገድ ላይ እንግዲህ ያለውን ነገርም አብረን እንቃኛለን። ፈለጌ ከእናንተ ጋር ነው፣ እናንተም ተከተሉኝ፣ እኔም መፈለጌን ጀምራለሁ። እንግዲህ
ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ ሼር ሰብስክራይብ በማድረግ የማስተ ዩቲዩብ ቻናል ይተሰቡኑ። እስኪ እንግዲህ እንፈልግ ተከታተሉ። በመንገዱ ላይ ብዙ ሰዎች አይታዩኝም። እንግዲህ ወይ የሰዓቱ ጉዳይ ነው፣ ፀሐይም ስለሆነ ምናምን ነገር ላናገኘ እንችላለን በሚለው ነው። ሰዎችንም ካገኘን አገኘን ነው፣ ካላገኘንም ያው እንግዲህ የዛሬው ፍለጋችንን እዚህ ላይ እናደርግና ያለውን ነገር አብረን እንገኛለን። ግን በትክክል የተጠቀምነው ቦታ ይሄ ነው አይደል? ነገር ጠይቀ እስተፈራ እስኪ ይሄን ሰው ይታቋም የመስው ላሳየህና ጣፍቶብኝ ነበርና እሺ ይሄን ሰው ይታቋም አላላቁ አታቆ አንሰግናለሁ አባቴ። ደህና ዋላችሁ? ሰላም ነው? ሰፈር ናችሁ? አንድ ፎቶ ላሳያችሁ። በእናታችሁ ሰው ጠፍቶብኝ እየፈለግኩ ነበረ። እስኪ ልጅ ታውቁታላችሁ? አመሰግናለሁ። እሺ አባቴ ቴንክ ዩ። በተረፈ ሰላም ነው? ሁሉ ሰላም ነው። እሺ ዴካ ከሰፈሩ እየወጣን ነው። እስከ ታች ድረስ እንሂድ። እስኪ ደግሞ እዛ ጋ የተቀመጡትን ሰዎች ለመጠየቅ ሞክራለሁ። እስኪ ደግሞ እዚህ ጋር ሰዎች ይታዩኛል፣ እነሱን ሂጂ ለመጠየቅ ሞክራለሁ። እንዴት ዋላችሁ? ሰላም ነው? ሰው ጠፍቶ እየፈለግኩ ነበር እና እስኪ የምታውቁት ከሆነ እዚህ ሰፈር ናቸው። እስኪ የምታውቁት ከሆነ አታውቁትም? ወይኔ ዛሬ በቃ የእንግልት ጋኒ ነው ማለት ነው። በቃ እነሱ ማያውቁት ወደ ታች ትፈልገው። እሺ እሺ አባቴ ቴንክ ዩ። እስኪ እንግዲህ እዛ ጋር ሰብሰብ ብለው የተቀመጡ ሰዎች አሉ። ከነሱ መጠየቅ ሞክራለሁ። ሰላም ነው? እንዴት ነህ? ይህን ሰው ታውቃለህ? አላውቅም። ሰፈር ነው? አታውቅም? አላውቅም። እንግዲህ ዛሬ እናገኘን እንችል አይመስለኝም። እዚህ ምሆነ ቦታች ተጉዘ እንዳይቅ ሰዎች ወይስ ቤኪ ነገ መመለስ አመሰግናለሁ። ግን ከተጠቆመው ሰፈር እየወጣ ይመስለኛል። ይቺ ስለዚህ ለዛሬ እዚህ ጋር ይቃረና ነገ ምናልባት እንቀጥላሻለን። እንግዲህ ተመልካቾቻችን ዛሬ ሁለተኛ ቀን የፍለጋውን ሁለተኛ ቀን ጀምሬያለሁ። እንግዲህ የፍለጋውን ሁለተኛ ቀን አዛሬም ሰዎችን በመጠየቅ ጀምራለሁ።
እስቲ ያለው ነገር አብራን እናያለን። ቤካ ተከታለኝ። ሰላም ሴቶች እንዴት ናችሁ? ሰላም ነው። ሰውጣችሁብኝ እየፈለኩ ነበርና የሆነ ፎቶ ላሳያችሁና ከምታውቁት ከሆነ ትነግሩኛላችሁ። እዚህ ሰፈር ናቸው? እሺ እሺ። እስኪ ይሄ ልጅ ታውቁታላችሁ? ሰፈር ናቸው አገር? እዚህ ሰፈር ነው ብዬ ነበር እና ጠፍቶብኝ የፈለግኩት ነበር። ሰፈር ነው ታውቁት? አመሰግናለሁ። ነስ እነሱ ማያውቁትም እንግዲህ እስኪ ጋሼ ሰላም ነው? እንዴት ነዎት? እዚህ ሰፈር ነዎት? ሰው ጠፍቶ ብዬ እየፈለግኩ ነበር። ይሄ ልጅ ያውቁታል? ያውቁታል? እውነት? የት? ሄኖክ ይባላል። ሄኖክ አይደለም ጋሼ፣ ሄኖክ አይደለም ስሙ። ተመሳስሎበት እንዳይሆን። ተመሳስሎበት ነው እንጂ ሄኖክ አይደለም። ተመስገን ነው የጠፋል የጠፋብኝ ልጅ ስሙ። አያውቁትም። አመሰግናለሁ ጋሼ። ሰላም ነው እማ፣ እዚህ ሰፈር ነሽ? እሺ፣ ሰው ልጠይቅሽ ነበር። ካወቅሽ ፎቶ ላሳይሽ እና ይሄድሽ ካወቅሽ። ማርያምን ወይኔ እናቴ፣ የምሬ ነው። ጠፍቶብኝ እየፈለኩት ነበር። ሰላም እንግዲህ ተመልካቾቻችን፣ እስካሁን ከዛ ከታች ጀምሬ ሰው ላገኝ አልቻልኩም የምጠይቀው እና ወደ ተጠቆምኩበት አካባቢ ደርሻለሁ። ሰሞነኛ በጣም ፀሐይ እየተፈራረቀብኝ ነው። እንግዲህ ግን ፀሐዩ ፍለጋ ሊያስቆመኝ አልቻለም። እስኪ ይሄ ነው የተባልኩበት አካባቢ ነው፣ ግን የቱ ጋር እንደሚሰራ እኔም አላወቅኩኝም። ያለውን ነገር አብረን እናያለን። ሰዎችን ለመጠየቅ ሞክራለሁ። እንግዲህ ፈጣሪ እርዳሽ በሉኝ ሁላችሁ። እናንተ ግን ላይክ፣ ሼር እና ሰብስክራይብ እንዳይለያችሁ። እንግዲህ እስኪ አብረን እንፈልግ፣ ተከተሉኝ እናንተ ሰላም ነው አባ፣ እንዴት ነህ? አለ አለን። የሆነ ፎቶ ላሳየና በነሳው ጠፍቶብኝ ነው እየፈለኩት ነበር። እስኪ አሳየኝና ካውቅ። እናንተ በብዛት ሰው ታውቃላችሁና፣ እስኪ ይሄ ሰው ይታያል። እስኪ ዙም አድርጊው። ይሄ አረ ይሄን ልጅ አውቀዋለሁ። ማለት እዚህ ቤት የሆቴሉ ማናጀር ነው። አረ እባክህ ትራዲሽ እንዴ! በጣም ደስ ይለኛል። ማለት በጣም ከኔ ጋር ራሱ ይግባባል። በጣም ምርጥ ልጅ ነው። ምርጥ ልጅ ነው። እሺ በእናትህ ከቻልክ አሁን ጥራ። አረ ችግር የለውም። በእናትህ እሺ። አገኘሁት። ወይኔ በጣም አመሰግናለሁ። እሺ በጣም አመሰግናለሁ አባቴ። ሰላም ነው? እንዴት ነህ? አለ ሁሉ ሰላም ይመስገናለን። ሌላ ጉዳይ ላናግር ነበር። ችግር የለውም። ያው የእናንተ ሆቴል ጫጫታማ ነው። የእናንተ የስራ ባህሪም እንትን አይልም። በዚህ አጋጣሚ ካሜራ አለ እና ቅር ካለ ቅር የሚል ከሆነ እናጠፋዋለን። አይ ችግር የለውም። እኔን አታውቀኝም። ከመፍትሄ ዩቲዩብ ቻናል የመጣሁት እና ስለ አንዳንድ ጉዳዮች እናውራ ብዬ ነበር የመጣሁት። ችግር የለውም። እሺ እናንተ ሆቴል ደግሞ ትንሽ ጫጫታ ይበዛል መሰለኝ። ጫጫታ ይበዛል። አዎ ጎራ እንበል፣ ቡና እንጠጣ። በጣም ደስ ይለኛል። እሺ ቤክ ተከተለን። የስራችሁን ባህሪ ፀሐዩ ምናምን ትንሽ አድካሚ እና ወሪ ለመጀመሪያ ያህል ማይኬ ላብራና ይችላል።
እስኪ እንታወቅ እንግዲህ እኔ ራሴን አስተዋውቃለሁ። እስኪ አንተ ብራስ ያው ተመስገን እባላለሁ። ያው እዚህ ዩኒቨርሲቲ ካምፓስ ተምሬያለሁ። ያው ከዚሁ ነው የተወለድኩን አዲስ አበባ። ያው ዩኒቨርሲቲ ካምፓስ ተምሬያለሁ። ያው ግራጁዌትም አድርጌያለሁ። በጣም ደስ ይላል። ዩኒቨርሲቲ ነው የተማርከው? ሐዋሳ። በጣም ደስ ይላል። የፍቅር ሀገር። ያው የፍቅር ሀገር ነች። በጣም ሰው ወዳድ ነች፣ ሀገር ወዳድ ነች፣ ሁሉን አክባሪ ነች። በጣም ደስ ቆንጆ ሀገር ነች ሐዋሳ። እስኪ ተመስገን ወደ ሐዋሳ ዩኒቨርሲቲ ከዚህ ከመሄድ በፊት የነበረውን ላይፍ ምንጫውስ? አዎ ያው አዲስ አበባ ላይ ቤተሰብ ጋር ትኖሪያለሽ ትማሪያለሽ። ያው ወደ ቤት ከቤት ወደ ክላስ ነው። የቤተሰብ ቁጥጥር የሚባል ነገር አለ፣ አንዳንድ ነገሮች አሉ። ያው እስከ 12 ተማርን። ከ12 በኋላ ወደ ካምፓስ ነበር የገባው እንጂ አዲስ አበባ ነው ሁሉንም ተምሬ የጨረስኩት። በጣም ጎበዝ ነው ማለት ነው ካምፓስ? አዎ ያው እዛ ካምፓስ ያው ካምፓስ ስንገባ ትንሽ ከቤተሰብ ጋር የነበረው ህይወት ወደ ራስ መቻል ገባና ካምፓስ ላይ ያለው ላይፍ ያው ታውቂዋለሽ። ያው አንድ ሁለት ምናምን በሚለው ያው ከመጀመሪያ አመት ላይ ያው መደናገጥም ነበረ። ያው የካምፓስ ላይፍም ቤተሰብ ማጣት አለ። ከቤተሰብ ጋር ተለይተሽ ነው የመጀመሪያ አመት ነሽ። በዛ ላይ ብዙ ነገሮች ይመጡብሻል። ያን ጫና ደግሞ ተቋቁመሽ አንደኛ አመት ስትቀጣ ጠናቂ ድረስ ትንሽ ይከብድሻል። ያም በመላመድ የሚሆን ነገር ነው። እንደዛ ብለን ያው እንደምንም ብለን ተሰው ጋር ተላምደን አንደኛ አመት ካጀመርን በኋላ ያው ሁለተኛ አመት ምናምን ሲል ያው ሰው እየተላመድ ስለምትሄጂ ያው ብዙም አይከብድሽም እንጂ የመጀመሪያ አመት ላይ ተጫዋች ነህ አንተ ለመግባባት። አዎ በጣም እሱ እንደሚባለው ነው። ያው ተጫዋች ነኝ፣ ተግባቢ ነኝ ከማንም መመጣው ጋር። ያው ለመግባባት ብዙም ጊዜ አልፈጀብኝም እልሻለሁ። ያው አንድ አመት ያው ተባለኝ 6 ወር ምናምን ታክል ሁሉም ተለማምጄ ጨርሻለሁ። በጣም ጎበዝ፣ ደስ ይላል። እስኪ ታዲያ ካምፓስ ከተገባ በኋላ የፍቅር ህይወት እንዴት ነው? ድሩይነት እሱ ነገርማ በስማም እሱ ነገርማ ከዛ በኋላ ይጀምራል። የፍቅር ህይወት ምናምን ያው እንደሚባለው ቤተሰብ ጋር መውጣ ብለሽ የመጀመሪያሽም ስለሆነ ያው ወደዚህ ነገር ለመግባት በጣም ይወሰውስሽ ነበር። ያው ያ ነገርም ነበረ። ያው በዚህ አጋጣሚ በመሆን የሆነ ትንሽዬ የሆነች ልጅ ነበረች እና እሷን ለማግኘት ብዬ ብዙ ነገር አጥቻለሁ። በጣም ጎበዝና ጠንቃቃ ልጅ ነበረች። እሷን ለማግኘት ብዬ በጥማ ምን ያላደረኩት ነገር አለ እልሻለሁ። በጣም ብዙ ነገር አድርጊያለሁ። ግን ያው እንደዛም ሆኖ ማግኘት የኔ ዋናው እና አግኝቻታለሁ። እንደምንም ብዬ በዚህም ብዬ በዛም አገኘኋት። በዛ ያው ለግሌ ላረጋት ሞክሬያለሁ እንጂ የካምፓስ ላይፍ ማጥናት አለ፣ ያም ነገር አለ፣ መኦበርም አለ። በጣም ብዙ ነገሮች አሉ። ያን ነገር ቋቁሜ ነው ያው እሷንም እንዳገኛት የሞከርኩት። ያው የፍቅር ላይፍ በዛ ነው የጀመረው እልሻለሁ። በጣም ደስ ይላል። እና ፍቅረኛ ስም የላትም? አላት። ያው ማሌት ትባል ነበረ። በጣም ደስ ይላል። እና አሁን ማብራችሁ ናት? አረ ተለያየን። ያው የካምፓስ ላይፍ ታውቂው አይደለ? ያው ከዚህ መዛም ስትይ ያው የራስሽን ህይወት ለመምራት ስትጀምሪ ያው ህይወት ያልፍና ወደ ራስሽ ህይወት እንድትገቢ ትሆኛለሽ እንጂ ያው ካምፓስ ላይ ስትኖሪ ብዙ ነገር ያስፈልግሻል። ያው ላይፍ የሚባል አለ፣ እዚህ መዛም የምትዩ ነገር አለ። ያው ያ ነገር ስላለ ትንሽ ይከብድ ነበር እልሻለሁ። እና እሷም ያው እንደነገርኩሽ በፊት ስልሽ እንደነበረው በጣም አስቸጋሪ ሰው ነበረች። እሷን ለማግኘት ብዬ በጣም ብዙ ነገር አድርጊያለሁ። ግን ያን ሁሉ ተቋቁሜ ችዬ ከእሷ ጋር ለመሆን አስቤ ነበረ። ከእሷ ጋር እየቀጠልን ሳለ ያው በሆነ አጋጣሚ ተለያየን። አጋጣሚ የሚፈጠር ነገር አለና ያው በዛ ጉዳይ ትንሽ ከእሷ ጋር ተለያይተን ነው ያለ ነው። በጣም ግን ማለት ከፍቅረኛ ጋር መለያየት ምናምን ወደ ጎን አድርገውና እስኪ ካምፓስ ላይ የነበራችሁ የፍቅር ህይወታችሁ እንዴት ነበር? በስማ ካምፓስ ላይ በጣም ይለይ ነበረ። እነዚህ አንዳንድ በብሬክ ላይ ምናምን የሚከበሩ በዓላቶች አሉ፣ ማተር ዴይ ምናምን የሚባሉ ነገሮች አሉ። በእነሱ ላይ በጣም ነበር የምናከብረው፣ በጣም ነበር የምንዋደደው። በፊት ላይ እንዳስቸግራኝም እንደነበረ አዲስ ፍቅር አይደለ ያው እንደምታውቂው እሱ ነገር ነበረ። ያው ስንገናኝ ምናምን በደንብ ነበር የምናከብረው፣ ጊዜያችን በአግባቡ ነበር የምንጠቀመው። በስማም ላይፋችን በጣም ነበር የሚለየው። ሰው ሁሉ እስኪቀናብን ነበር የምንደርሰው። አንዳንዴ ደግሞ እንወጣ ነበረ ከካምፓስ ውጭ ምናምን። በዛ ላይፍ ላይ በጣም አሪፍ ነበረ ግንኙነታችን፣ በጣም ያምር ነበረ። ከሷ ጋር የነበረን ግንኙነት በጣም በአሪፉ ነበር ያለፈው። ያው የፈጣሪ ነገር ሆነና በማል የሚፈጠሩ አይታወቅምና ያ ነገር ተፈጥሮ ነው እንጂ ከሷ ጋር የነበረ ላይፍ በጣም አሪፍ ነበር። አሁን ድረስ አንዳንድ ነገሮች ላይ ትዝ ይሉኛል፣ ደስ ይሉኛል በጣም እና ያ ነገር ስላለ በጣም ያው አለ። አንዳንዴ ደግሞ ጥናት ምናምን የሚባሉ ነገሮች አሉ። እነዛ ጥናቶቹ ሁሉ በቃ ለእንቀመቅም ነበረ። ከነ ጀማ ነበረን፣ የኛ ራሳችን ጀማ ነበረ። ጀማውን ሁሉ ተመርኩዘን በጣም ወደ ሌላ ነገር ሁሉ እንማራ ነበረ። በጣም ይከብድ ነበር አንዳንዴ።
ከቤተሰብ ውጭ ስትሆኚ በጣም የምታረጊውን ነገር ሁሉ ከማንም ቁጥጥር ውጭ ነኝ ምናምን ብለሽ ስለምታስቢ የምታረጊውን ነገር ሁሉ አታውቂም ነበረ። ያ ላይፍ ካምፓስ ላይ በጣም ይነበባል። እናንብብ እንላለን፣ በጀማ ነው ስንወጣም አንድ ላይ እንጣላለን ምናምን፣ በቃ ቺኒነች ምናምን የሚባል ነገር አለ። እሱ ነገር ነበረ። ያው ካምፓስ ላይ አለ ደስ ብሎሽ ያልፋሉ። አንዳንዴ ደግሞ አለ በጣም የሚያስጠላሽ ላይፍም አለ። ቅምቀመው አለ፣ ጨብሴው አለ። አንዳንዴ ደስ ብሎሽ የምታሳልፊው ነገርም ደስ ብሎሽ የምታሳልፊው ነገርም አለ። ቅር ብሎሽ የምታሳልፊውም ነገር አለ። አለ ጨብሴዎቹ ምናምን አሉ። በዛ ላይ ደግሞ በጣም ነው የሚከቱት። እሱ ነገር ስላለ በጣም ያስጠላ ነበረ። ገብቶሻል? በጣም ያስጠላል። ያ ነገሩ አንዳንዴ ትንሽ ካምፓስ መግባት ትንሽ ያው አሪፍ ነገርም ብዬ አስባለሁ። ያው ለህይወትሽም አሪፍ ነው፣ አስተማሪ ነው። እነዛ ነገሮች አሉ። በጣም ደስ ይላል። የካምፓስ ላይፍ እንግዲህ እንደዚህ ከሆነ ከማሪት ጋር ታለለም ተለያየች። ያው ከማሂ ጋር ያው እንግዲህ ብዙ ጊዜ ቆይተን ነበር ከሷ ጋር ካምፓስ ላይ በጣም አሳልፈናል። እና ቅድም ስልሽ እንደነበረው የራሴ ህይወት መምራት ስላለብኝ ብቻ ከሷ ጋር ተለያየን። ግን መጀመሪያ ላይ ያው አላ ላይፍ ያው ካምፓስ ላይፍ በፍቅር ምናምን እያልሽ አለሁልሽ አለሁልህ ምናምን የሚባባል ነገር እሱ ነገር ነበረ። አሁን ግን ያው ራሴ መቻልና ህይወት መምራት ስላለብኝ ከእሷ ጋር እንድንለያይ ሆነናል። ያው በምታየው አክት ምናምን እሷም በቃም እንደዚህ ቅልብጥ ነበረች። መጀመሪያ ማንም አትተዋወቅም ነበር፣ አትላመድም ነበር መጀመሪያ ላይ። ከዛ ወጣ ወጣ እያለች ስትሄድ ያው መተዋወቅም አለ ምናምን ማየው አክትም ምናምን ስለነበረ በዛ ጊዜ አጋጣሚ ሆኖ በመሀል ላይ ተለያየን። እኔም ራሴን ህይወት ነገን ማሰብ ስለማስብ ሌላ የተሻለ ነገር ከሱ የተሻለ ደግሞ ሰው እንዳስብ አደረገኝ። እና ያው ካምፓስ ላይፍ ያው በፍቅር ብንኖርም እንኳን ደግሞ ከሱ የተሻለ ነገር እስካገኝ ድረስ ብዬ አስቤ ነው እሷ ጋር እንደለያየ የወሰንኩት እንጂ ኖርማሊ እሷ አብረን እንድንቀጥል ምናምን ትፈልግ ነበረ። ያው ታውቂው አይደልሽ፣ ቤተሰብ ደግሞ አለ። ቤተሰብ እኔን ነው የሚጠብቀው። አንድ አመት ነው የቀረ፣ ግራጁዌት እየደረሰ ነው። በዛ ላይ ደግሞ እናት አለች። እናቴ ማሰብ አለብኝ ለእናቴ ላይፍም ለመቀየር። ያው ቤተሰብ አለ የቤተሰብም ህይወት ለመቀየር ያው እናቴም ታጥቃም ድግድጋም እስከዛሬ አስተምራኛለችና የኔም ብቁነት ደግሞ እዚህ በኋላ ትጠብቃለች። ያ ነገር ስለሆነ ነው ወደ ራሴ ህይወት ልምራ ብዬ ከእናቴ ጋር አብሬ ለመሆን ያሰብኩት። እና ያው እናቴም ስለምትጠብቀኝ እናቴን ውለታ መክፈል አለብኝ ብዬ ስላሰብኩኝም ነው። እናቴም እዛ እየጠበቀችኝ ስለሆነ ያው ተመርቀሽ ደግሞ አንቺ ለእናት ሲሆን ነገር ማድረግ አለብሽ ግዴታ ነው። ያ ነገር ስላለ ያው እንደዛ ብዬ ወስኛለሁ። አሪፍ ውሳኔ ነውም አልልም፣ መጥፎም ነው አልልም። ግን ቡናችን ቆየ። አዎ እናት ቡና እንጭልን በጣም ደስ ይላል። እና አሁን ላይ ማህሌት የምታያት የምታስታውሳት ይመስላል? አይ አላቃትም። አሁን ላይ ኖርማሊ በጣም ተቀይራ ነው የሚሆነው። ዝም ብዬ ሳስባት በጣም ምቾት ላይ ነበረች። ከዛ በኋላ ግን በፍጹም አልተገናኛችሁ? አግኝቻት አላቅም ኦልሬዲ። ስለዚህ አሁን ብታያት አታውቃትም? አሁንም አላውቃትም። ምቾት ላይ ነበረች። አሁን ደግሞ ይበልጥ ፊቷ ምናምን ተቀይሮብኝ ነው የሚሆነው እንጂ አሁን ላይ አውቃታለሁ ብዬ እንኳን አላስብም። በጣም ብዙ ጊዜ ሆኖናል ከተለያየን ከእሷ ጋር ጥቂት አመታቶችን ሂዷል፣ ተለያይተናል። እሷና እኔ ኦልሬዲ ተቀይራ ነው የሚሆነው ብዬ ነው የማስበው። በጣም ከባድ ነው። ፎቶ አላሳየከም? እስኪ እንግዲህ እንየው እንጂ አብረን ዋው ዋየሻ፣ እንደነገርኩሽ ነው። በጣም ተቀይራለች፣ ተለውጣለች። ድሮ እኮ እንደዚህ አልነበረችም። በጣም ጩጭዬ ነበረች። በስመ አብ አይሻ፣ ይሄ እኮ ነው ያልኩሽ። እንዴት ታገኛታለች ማለት ነው አንቺ? አዎ፣ በእርግጥ ዛሬ የተገናኘንበትን ጉዳይ በእሷ ጉዳይ ነበር። አረ ተገናኛለች፣ ታወራላችሁ ማለት ነው? አዎ፣ እንዳጋጣሚ እንዳንተ ፈልጋኝ፣ እኔ አሁን አንተን ፈልጌያለሁ ያገኘሁት። አሀ፣ እሷ ግን እንዳንተ እኔን ፈልጋኝ አግኝታኛለችና ብዙ ታሪኮችን ነግራኝ ነበረ። ስለዚህ ታገኛታለች፣ ታወራሻለች ማለት ነው? ታወራኛለች። ነገሩ እንደዛ ነው ልትይኝ ነው? አሀ፣ ጠጋ ጠጋ። አሪፍ ነው። ተለውጣለች በጣም አንቺ። ኧረ እንደዚህ ያልጠበኳትም ነበረ እምር። ኧረ በስመ አብ። ላይፋ እንደዚህ ከሆነ በቃ እኔማ አገባው እኮ እንዴ። በዛው አጋጣሚ አግጬ ላይፌን አሪፍ እየመራው ነው። ከቤተሰብ ጋር ደስተኛው ነው፣ እየኖሩልኝ ነው። እኔ ያው እሷንም ነግሬያት ነበረ ያው እንደዚህ ሆናለሁ ብዬ። እግዚአብሔር ይመስገን አሁን ላይ አግብቻለሁ። ያው ልጅም እያደረስኩ ነው። እንግዲህ ያው የነገርኳትም ይሄ ጉዳይ ነበረ። ያው እናቴም ይሄን በጉጉት ስትጠብቀው ነበረ። ያው እናቴ ጋር እግዚአብሔር ይመስገን አብሬያት እያለሁ ነው። እንግዲህ ያው እኔማ አገባሁ እንግዲህ ምን ይደረግ። ከማህሌት ጋር አብራችሁ በነበራችሁ ሰዓት ላይ
ማለት ከማሊት ጋር የሆነ የፍቅር ግንኙነት ነበራችሁ እና በፍቅር ግንኙነታችሁ ውስጥ ያሳለፋችኋቸው አብሮ የማደር እና ምን ነገር ነበር? ነገር ትንሽ ለማሳወቅ ብዬ ነው። ከማሊት ጋር በነበራችሁ ግንኙነት ያው በእርግጥ እኛ መፍረድ አንችልም እና ያለው ነገር እንዴት ነበር መሰለ ከማሊት አንደበት የሰማነው ነገር ቢኖር አንተና እሷ ልጅ እንዳላችሁ ነበር የነገረች። እንዴት ማለት? ማለት ልጅ አለ ተመስገን። እንዴ ማለት ልጅ አለ? እንዴት ሆኖ ነው ልጅ የሚኖረው? ፍቅረኛ ማለት ነበራችሁ እኮ። ነበርን እንጂ እንዴት ልጅ ሊኖረኝ ይችላል? አብራችሁ ታድሩ አብራችሁ ትውሉ ነበር አይደል? አዎ እሱ ነው። ግን እንዴት ልጅ ሊፈጠር ይችላል ነው እና ማለቴ በፍቅር ህይወታችሁ ላይ ያላችሁ ምንም ነገር አላደረጋችሁ? አረ እኔ እንጃ ልጅ ግን እንዳለን አላውቅም። ልጅ እንዴት ይፈጠራል እንዴ? እኔ እሱን አላውቅም፣ ግን ያው ለአንተ ኢንፎርም ማድረግ ስለምፈልግ ነው። ኦ አረ ማየውን ነገር ነው እንዴ? ልጅ እንዴት ይኖረኛል እኔ? እኔ ምን ማድረግ እችላለሁ? ማለት እኔ መልእክት ነበረኝ፣ መልእክቴ ላድርስ ብዬ ነው እንጂ እንትን አይደለም። አይ እኔ ራሴን ህይወት እየመራው ነው። እንዴት ልጅ አለ ስትኝ እኮ እንዴ የሚያስደነግጥ ነገር እኮ ነው። አሁን እኮ እኔ ህይወቴን እየመራው ነው አይደል እንዴ? ይገባኛል፣ እሱን እኮ አውቃለሁ። ግን እኔ አይ ልጅ አለ ስትኝ አሁን ላይ እኮ በጣም ግራ እየገባኝ ነው። እንዴ እኔ ልጅ አለኝ ሰው፣ የተከበርኩ ሰው ነኝ፣ ቤተሰብ ጋር እየኖርኩ ነው። በዚህ ላይ ደግሞ ሌላ ልጅ አለ ብትኝ ምንድን ነው የሚፈጠረው ነገር ላይ? እሱማ ትክክል ነው። አይ ማይሆን ነገር ነው ይሄ እንዴ። እንዴት እንደሆነ አላውቅም። እንግዲህ ወይ እናንተ በዛ ሰዓት አንተ ተመረቀ ከወጣ በኋላ ሊሆን ይችላል እርግዝናዋ። አረ ምንም የተፈጠረ ነገር የላችሁ? ምንም ነገር አልተፈጠረም። ልጅ ደግሞ እንዴት ነው ልጅ? ዝም ብሎ ልጅ መፈጠር አለ እንዴ? አብራችሁ አድራችሁ ምንም ሳታረጉንም? አይ ይህ ሁሉ ጊዜ አለፋ። እኔ እንደዚህ ይፈጠራል ብዬ አላሰብኩም። ይህ በተፈጠረበት ጊዜ ላይ አሁን ላይ ደግሞ እኔ ህይወትን በመራውበት ሰዓት ላይ እሷ እንደዚህ ልበጠብጠኝም አችልም፣ ሊሆን አይችልም። ልጅማ ሊኖረኝ አይገባም። እንዴት ይፈጠራል እኮ ነው አሁን። ኖርማል አንቺ እንደዚህ ብታስረዳሽ እንዴት ላምን እችላለሁ እኮ። ኖርማል በቃ እሷና ተለያየን፣ ቆየን። ከቆየን በኋላ እንዴት ነው አሁን ላይ ደግሞ እንደዚህ ስታስረጅኝ እንዴት እረዳሽ እችላለሁ? እኔ ለአንቺስ እንዴት እንደዚህ ብላ ልትነግርሽ ትችላለች? እኔ የተከበርኩ ቤተሰቤ ጋር ልጄን እያሳደግኩ ነው ያለሁት። በዚህ መሀል ላይ ልጅ አለ ስትይኝ ሰውም እንዴት ይረዳኛል? እኔ አሁንስ ልጅ አለኝ ብዬ ከየትኛው ጋር ነው የምሄደው? ልጅ እኮ እንደዚህ በቀላሉ የሚመጣ ነገር አይደለም። አይ ይገባኛል እኮ ግን አይ አንቺ እንዴት እንደዚህ ልትልስ ይችል እንዴት ልታምኛቻልሽ? አንቺ እንደዚህ እኮ ማመን የለብሽም። ፍቅረኛማችሁ ከሆናችሁ አብራችሁ ካደራችሁ ይሄ ነገር ይፈጠራል ብዬ ስለማ አይ እንደዚህ እንዴት ይፈጠራል እንዴ? እንዴት እንደዚህ ልትልሽ ትችላለች እሷ? ልጅ እኮ ቀላል ነገር አይደለም። በዛ ሰዓት ደግሞ የምናደርገውን ነገር እኔ ደግሞ ማደርገውን ነገር አውቅ ነበረ። እሷ እኮ አንድም እንደዚህ አይነት ወሬ ስለምታወራብኝ ነው እኔ ወደ ህይወቴ ልሄድበት ያልኳት። አረ እንደዚህማ ሊሆን አይችልም። እስኪ ያለው ነገር እንድናጣራ። አይ እንደዚህማ ሊሆን አይችልም። ልጅ አለ እያልሽ እንዴት እንጣራለን እንዴ? እናጣራለን የሚባለው እኮ በዚህ ጉዳይ ላይ እንዴት ነበር ግንኙነታችሁ ምናምን የሚባለው ነገር ነው። አሁን ልጅ አለ እያልሽ እንዴት ማጣራት ይቻላል እንዴ? ዘመን አሁን ልጅ እኔ ጥዬ እኔ ከየትኛው ልጅ ነው የምሆነው? አረ እንደዚህማ የሚሆን ነገር የለም። ለዛችኛው ልጅ አትሆንም ማለት ነው? ኖ እኔ በቤተሰቤ በክብር ያጋቡኝ እናትና አባቴ በክብር በማዕረግ ከተመረኩ በኋላ በክብር አሳድገው ለዚህ ድረስ አድርሰውኛል ብለው በወግ በማዕረጉ አሳድረው ለግድ ለማዕረግ አብቅተውኛል። አሁን እዚህ በኋላ ለትዳር ካበቁኝ ልጅ ካፈራው በኋላ አሁን ደግሞ ሌላ ልጅ መጣ ብባል ሰው ምንድን ነው የሚለኝ? እኔን እንዴ ማለት አሁን ላለማመን እየጣርክ ነው ወይስ? አይ እኔ ይህን ጉዳይ አላምንበትም። ዘመን እኮ ዘምኗል። ዲኤንኤ ምርመራ ማድረግ እኮ ይቻላል። ያንተ አሁን አላምንም ማለት እኮ ሌላ አይ ምንም እኔ ማምነው ጉዳይ እኔ እኮ አምኜበት እኮ ተቀብያለሁ። እኔ ኖርማል እንደተለያየው ከእሷ ጋር ተለያየች። እንዴት ነው ልጅ ካፈራው በኋላ ደግሞ ልጅ አለ ሲባል ምንድን ነው የሚባለው? እኔ እኮ ያገባሁት በክብር እናት አባቴ መርቀው በቀለበት ያሳደግኩት ልጅ አለኝ። ያገባሁት ሚስት አለች በክብር። አሁን እዚህ ላይ ደግሞ መጥቶ ልጅ አለ ሲባል ምንድን ነው የምለው እኔ? ይገባኛል እኮ ተመስገን፣ እሱ ነገር እኮ ይገባኛል። ግን አንተም ሀቅ ለማስረዳት ለእሷ እንድታውቁ ለማድረግ የዲኤንኤ ምርመራውን ብናደርግ እኮ አይ እንደዚህ ማምንበት ጉዳይ የለም። እኔ አሁን እሷንም ተይልኝ፣ በቃ የእሷት ጉዳይ ነው። እዚህ አሁን በህይወቴ እንድገባብኝ አልፈልግም። ዳግም እንድትመጣብኝ እሷ አልፈልግም። እኔ እዚህ ላይ
አንዴ ጨርሻለሁ በቃ ጨርሻለሁ። ሁለተኛ መጥቶ እሷ አለች ልጅ አለ ምናምን የሚባለው ጉዳይ በዚህ ማምንበት ጉዳይ የለም። ተመስገን እንደሱ ሳይሆን አንተ እኮ ዲኒር ታረክ ተጠቃሚ ነው የምትሆነው። መጀመሪያ ማደርገው እኮ መጀመሪያ ጨርሻለሁ ከሷ ጋር ይገባኛል፣ ግን ምንም ነገር እንዳልተፈጠረ ከሷ ጋር አይ ምንም ነገር ስንለያይ እኮ በሰላም የተለያየ ነው። እኔም ወደ ቤት ሄደ ነው ተይኝ ብያታለሁ እኮ። አሁን ካልኳት በኋላ እንዴት ነው ደግሞ እንደገና በራሴ ህይወት ላይ እየመጣብኝ እኮ ነው አሁን። እኔ አሁን በዚህ አጋጣሚ ሁለቶችንም ላጣ እችላለሁ። ከዚህም ልጅ አለኝ ብያለሁ፣ እዛ ደግሞ ልጅ አለ እየተባለ ነው። ለምን በዚህ ጉዳይ ላይ እንደዚህ እንዲሆንብኝ እፈልጋለሁ? አረ በዚህ ጉዳይ ነው ያላምንበት አይደለም። ላንተን ተአማኒነት እንዲኖረው እኮ ነው አሁን ይሄ ነገር። በእኛ ተያይዞ ዲኒውን ብናደርገው እኮ ኖርማል ነው እኮ። አይ ማይሆን ነገር ነኝ እኔ ምን ልባል ነው አሁን? ሚስቴ ብትሰማ በዚህ ጉዳይ ምን ልል ነው እኔ? እኔ ሚስቴ ማሰብ አለብኝ፣ ልጅንም ማሰብ አለብኝ በዚህ ጉዳይ ላይ። እሺ ተመስገን፣ እኔን አዳምጠኝ። አሁን አንተ ዲኒውን አላረግም ማለት ራሱ እያስጠረጠረህ ነው እኮ የሚሄደው። እያስጠረጠረኝ አይደለም፣ እኔ ባላረኩት ነገር ላይ እንዴት እመረመራለሁ ብዬ። ንጹህ የሆነ ሰው እኮ ይመረመራል፣ ምንም ችግር የለበትም እኮ። አይ ማይሆን ነገር ነኝ ይሄ። እንደ ሀሳብ ራሱ ሀሳቡ እንዴት እንዳመጣችልሽ ራሱ ለአንቺ ደግሞ ማማከሯ ምናምን እኮ ሌላ ጉዳይ ነው። እንዴት እንዳማከረችሽ ስለአንቺስ እንዴ? እንዴት በዚህ ጉዳይ ላይ ማይሆን ነገር እኮ ነው። ጓደኛ ማቾች ነበራችሁ፣ ፍቅረኛ ማቾች ነበራችሁ። ፍቅረኛ በነበርንበት ሰዓት በሰላም ነው የተለያየ ነው ከሷ ጋር። ምን ይፈጠር እኔ አውቃለሁ። ምንም አልተፈጠረም። አሁን ለደርሶ እዚህ ጋር ሲደርስ ደግሞ በጣም ነው የሚከብደኝ እኔ። እንዴ ለህይወቴ እኮ ራሱ በጣም ሌላ ጠር ነው እኮ የሚሆንብኝ። ይገባኛል። እንደዚህ ብላም ለህይወት ተአማኒነት እንዲኖረው እኮ ነው። አሁን ነገ ተመቶ ወደ አንተ ቤት ልትመጣ ውስጥ ከሚገባ ማለት ነው እ ዛሬ ላይ አንተ እሺ በለኝና ያለውን ነገር እሺ በለኝና እዛ ዲኒ ምናደርግ እሺ ምለውማ ባምንበት ነበር። እኔ ባላመንኩበት ላይ እንዴት እሺ ብዬ እቀበላለሁ? ሚስት አለኝ። ሚስቴን ጥዬ የት ልሂድ አሁን? እኔ እንደገና ዲኒ ብዬ እሷ ሚስቴን ጥዬ ሌላ ቦታ ልሂድ እንዴ? የት እንደሄድ ነው አለማለት ተራስ እኮ እያስጠረጠረኝ እኔ አሁን እየጠረጠርኩት ነው። አይ እኔ እኮ አንቺ ብጠረጥርኝ እኮ ምንም ባላልኩበት ነገር ላይ ብጠረጠር ምን አገባኝ እኔ? እኔ እኮ አሁን ድረክ እንድታሳውቀኝ እኮ ተመስገን አሁን እሺ ብትለኝ እና ዲኒውን ብናስመረምር እንዴ ልጁ ወይ አንተ ልጅ ነው ወይ አንተ ልጅ አይደለችም ነው? አይ እኔ እርግጠኛ ነኝ ልጅ አይደለም። አሁን ዲኒ ምናምን መመርመሩ እኮ ምንም አያስፈልግም። እኔ እንዳልመሆኑ እርግጠኛ ነኝ እኔ በራሴ። አንተ በራስ እርግጠኛ ነህ? እሺ እንደዛ ከሆነ ማህሌት ደግሞ በራሷ እርግጠኛ እንድትሆንና ካንተ ራስ ላይ እንድትወርድልህ ይሄንን ነገር እና አይ መጀመሪያ እሷ እንደዚህ እኮ ማውራት የለባትም። እንዴት እየዞረች ልጅ አለኝ ምናምን ለማውራት እኮ የለባትም እሷ። እንደዚህ እኮ የማይደረግ ነገር ነው። ለምን እንደዚህ ታጠፋለች ስሜን እየዞረች? እኔ ተከብሬ የኖርኩ ሰው ነኝ። ከእሷ ጋር አልደረስኩባትም። እሷ ስንለያይ በቃ የሄድኩኝ እኔ ህይወት ልመራ ነው ብዬ ነግሬያት አለኝ። በቃ እዛ በኋላ እሺ ብላለች። አሁን ደግሞ በመሀል ተገልብጦ እንዴት እንደዚህ ሊባል ይችላል? እንዴት ሊሆን ይችላል? ማይሆን ነገር እኮ ነው። መሀል ላይ እኮ የተፈጠረ ነገር ሊሆን ይችላል እኮ እንደዛ ብለን መሀል ለሚፈጠረው እኮ በቃ አብረን ብንኖር ነበር። አሁን እኮ ተጣልተናል፣ ኦልሬዲ በቃ ተለያይተናል። በዚህ ጉዳይ ላይ ሁለተኛ ማንሳት እኮ የለብንም። በዚህ ጉዳይ ያለቀ ጉዳይ ነው፣ የዘጋ ነው ጉዳይ ነው። በዚህ ጉዳይ ባለቀ ጉዳይ ላይ እንደገና መጥቶ እንደገና ማንሳቱ ምንድን ነው አስፈላጊነቱ? ምኑ ጋር ነው ጥቅሙ? ጥቅም በሌለው ጉዳይ ላይ እኮ ነው አሁን እያወራን ያለ ነው። ስለዚህ አሁን ዲኒውን ትመረመራለህ ወይስ አትመረመርም? እንደ ልጅ አይደለም ለምን እመረመራለሁ? ልጅ ባልሆነው ነገር ላይ እንዴት እመረመራለሁ? እኔ እንድጠረጠርህ እያደረከኝ ነው፣ እድል እየከፈትክልኝ ነው። አይ መጠራጠር ጉዳይ እኮ አይደለም። በቃላ የሆነውን ነገር እኮ እያስረዳሁሽ ነው። እኔ ምን ብዬ ላስረዳሽ? አሁን እዚህ በላይ ባስረዳሽ ደግሞ ሌላ ነገር ነው የሚመጣው። እኔ አሁን በቻልኩት አቅም እያስረዳሁሽ ነው። አንቺ ከቻልሽ ተረዳሽኝ። እኔ እኮ ለአንቺ ክብር ቢኖረኝ ነው እንደዚህ ድረስ እስካሁን ድረስ ማወራሽ እንጂ እሷ ስለወራችሁ በጣላ ነው ጉዳይ ላይ እኮ ሁለተኛ መመለስ የለብኝም። ግን ያው አንቺን አከብርሻለሁ እስካሁን ጊዜ የሚያወራሁሽ እንጂ በእሷ ጉዳይ ላይ እኮ እንድታወሪ ቢፈልጊ አይደለም። አግኝተሽኝ አክብሬ ነው አንቺን እያወራሁሽ ያለሁት እንጂ ግን አሁን እኔን ካከበርከኝ ይሄን እንዴ እኔ እናድርግና ያለውን ነገር ሀቁን እንወቀው። በቃ ያለው ነገር እሱ አይ ሀቅ ምናምን የለውም። ምን እኮ እኔ ምን ብላ እንዳመጣችሁም እኮ ግራ ገባኝ። እኔ እንዴ እንዴት እንዳስረዳትሽም አላቅም፣ ብቻ ምን እንደምልሽ አላቅም። ስለዚህ አሁን ለምርመራ ፈቃደኛ ነው? አዎ በቃ እንግዲህ ምን ይደረጋል፣ ተመርምሮ ራሴን ነፃ እንደሆንኩ ነው የማውቀው። ግን ይሁን ካልሽ ይሁንሽ፣ እንመርመር። አይ ችግር የለውም። ግን ያው ይሁንሽ፣ ያው ነገ ህይወቴን ይበጠብጣል ብዬ በማሰብ ብቻ እና ለአንቺም አክብሮት ስላለኝ ያው
ዝሮ ዝሮ ካልተመረመርኩ አይሽ ነገ ከነጎዲያም ዝሮ ዝሮ ከኔ ጋር ነው የሚሆነው፣ ከኔ ራስ ላይ አይወርድም። ስለዚህ ያው አንዴ ተመርምሬ ራሴን ባቅ ነው የሚሻለው። ብቻ እኔ ራሴን አውቃለሁ፣ ግን ያው ነገ ከነጎዲያም ያው እኔን ይጎዳኛል ብዬ በማሰብ ያው ራሴ ላይ ለመውረድ ብቻ ያው መርመር መርጫለሁ። እኔ እንግዲህ ምን ይደረጋል እንግዲህ ወደ ሆቴልህ አልመጣም። እንግዲህ ከዚህ በኋላ እደውልልህና ችግር የለውም ወይ ተገናኝተን ወይ የምትሰጠኝን ነገር ሰጥተኸኝ ለዲኒ የሚያስፈልገኝን ነገር ሰጥተኸኝ ወይ ደግሞ ተገናኝተን አብረን ሄደን ሊሆን ይችላል። ከሁለት አንዱ ብቻ እንደ ምርጫ ወስደን አንተ የሚመችን ቀና ስለማላውቅ እንደዛ እናደርጋለን። እንግዲህ እስካሁን ስራ ስላስፈታሁት ይቀጥል። ችግር የለውም። አይ እንግዲህ ይሁን። እሺ በቃ እሺ እማዬ። እሺ ቻው። በቃ እሺ እናወራለን። እሺ እንግዲህ ተመልካቾቻችን ከተመስገን አፍ ደግሞ የሰማነው ሌላ ታሪክ ነው። እስኪ ያለውን ነገር ደግሞ ሁለቱንም አጣርተን የዲኤንኤ ውጤት ደግሞ ዲኤንኤውን አስመርምረን የዲኤንኤ ውጤት ደግሞ እንቀበላለን። እስኪ እስከዛ ቻው። ሰላም እንግዲህ ውድ የቻናላችን ቤተሰቦች፣ ይኸው እንግዲህ ዛሬ በተለየ ጉዳይ በድጋሚ ተገናኝተናል። ማሂም አለች፣ እሱንም እየጠበቅ ነው ነው እንግዲህ ማሂ ዝግጁ ነች ለሁሉ ነገር? አዎ ዝግጁ ነኝ። ሁሉ ሰላም ነው አሁን አይደል? እግዚአብሔር ይመስገነው ደህና ነው። እሰይ ይሁን። እሱም ደርሻለሁ ብሎኛል፣ እየመጣ ነው። እንግዲህ ደርሶም ሊሆን ይችላል እንግዲህ እናያለን፣ የሚሆን እናያለን። ግን አሁን እስኪ ልታዩ ምናምን ስለሆነ እንዴት ትንሽ ፈርቻለሁ። የምርሽ ነው? የእውነት ከብዙ ጊዜ በኋላ ድጋሜ ላገኘው ስለሆነ ያደረገኝ ነገሮች አሉ። ፍቅር አለ፣ ያሳለፍሽው ነገር አለ። ያንን ሁሉ አስበሽ ደግሞ ድጋሜ እንደምታገናኝ ስታስቢ ትንሽ ይከብዳል እና ትንሽ ፈርቻለሁ። በጣም ደስ ይላል። እስኪ እንግዲህ ደረሰ። አዎ እንዴት ነህ? ደህና ነህ አለ። ሁሉ ሰላም ሰላም ነው ማለት እንዴት ነሽ? አወቀ ሰላም ነው። ምን ነው እንደዚህ መቀየር ተቀየርኩብህ እንዴ? በጣም እንደዚህ እኮ አልነበርሽም። አንተም በጣም ተቀየራል እንዴ? ምን ነው ምክንያቱ? በሰላም ነው? በሰላም እንዴ? በጣም ቀይር ይራልሽብኝ እኮ። እንደዚህ እኮ አልነበረችም በፊት። ምን ቀጭን ነበረች? ወፈረች እንዴ? በጣም ለውጣለ እንጂ በፊት እኮ ሳቃት ምናምን እኮ እንደዚህ አልነበረችም። አንተም በጣም ለውጣለ። አረ ምን ለውጣለ? አንቺ ነሽ አረ እየቀለድሽ ነው። ከዚህ በላይ ማማር እንደገና አንቺን አምርብሻ እንዳልሽ ነው እንደዚህ አልሽኝ? አረ ይምር ይምር እንዴ? እንደዚህ እኮ አልነበረችም በእውነት። የምር እስቲ ትንሽ እንጫወት። እስቲ እንዴት ነበረ ካምፓስ እንተዋውቃችሁ ነበር ማውቀው እና እስቲ የነበራችሁን ነገር እንትን በላይ። አዎ ካምፓስ ላይ አሪፍ ግንኙነት ነበረን። ያው ካምፓስ እንደምታውቂው አይደለ? ያው ካምፓስ ላይ አንዴ ወደዚህ አንዴ ወደዚህ ትያለሽ፣ በመሀል አይታወቅም እና ያው በትንሽ ልዩነቶች ተለያይተን ነበር መሀል ላይ። ከዛ ወደ ስትመጣ ነው እንደዚህ ለውጥ እያየሁባት። እንደዚህ እኮ አልነበረችም ነበር። ስታያት ግን እንደሰማ እንጂ በጣም ያስደነግጣል እኮ። ብዙ ጊዜያችን እኮ ነው ከተለያየ ነው። ለውጥማ አላት በጣም። ተለውጣለች፣ ተቀይራለች። አንተም በጣም ተለውጣል። ድሮ እኮ ሳቆ እንደዚህ አልነበረም የእውነት። እስቲ አንቺ ደግሞ ስለ ስህተትሽ አጫውቺ። ተጫዋች ነበር ድሮ አውቃለሁኝ፣ ግን አምሮበታል፣ ተለውጠዋል። የልጅነት ፊት እየንተወሰ ጎል መስል ነው መሰለኝ። እያረጀ ነው እየተባልኩ። ኧረ ምን አረጃለሁ። በጣም ደስ ይላል። ማሂ ቀጫጫ ነበርሽ ማለት ነው? አሁን ላይ ነው ትበርኩትኝ እኮ እያልኩሽ። እንደዚህ ነው ውፍረት፣ ለውጥ እኮ እንደዚህ ነው። አንዳንዴም ችግርም ይወፍራል መሰለኝ። አይመስለኝም፣ ምቾት ነው። የችግር እንኳን አይመስለኝም። ስትታይ እኮ የችግር አይመስልም፣ የምቾት ነው፣ ይመቻት ነው። እንደዚህ እንደዚህ መለያየት እንደዚህ ያስፈራ ማለት ነው። ትቶ ተሄዱ ነገር እኮ አንዳንድ ጊዜ ያስገርማል። ኧረ ምን ያስገርማል? ከለውጥ ጋር ነው አሱማ። ለውጥ ስታመጭ እኮ ሁሉም ነገር ይመቻል። ለዛ ነው የሚመስለው። በጣም ደስ ይላል። እንግዲህ ዛሬ ተገናኝታችኋል። የነበረውን ነገር ለማስታወስ እየሞከርን ነው። እስቲ ግቢ ላይ ምናምን ልጆች ሲያዩዋችሁ ምናምን ነገር ምን ይሏችሁ ነበር? እኔ ኮስታራ ነበርኩ። ይህን ያህልም ምግባባ አይነት አልነበርኩኝም እና ደረቅ ነገር ነው ማለት ሰውን ለመግባባት ትንሽ የሚበቃው አይነት ሰው ነው። ተጫዋች ነው ብዬሻለሁ መጀመሪያ ላይም እና እኔ ደግሞ ከሰው ጋር ይህን ያህል አልግባባም። ያው ካምፓስ ላይ ሆነሽ የመጀመሪያ ዓመት ነበርኩ፣ ሁለተኛ ዓመት ነበር፣ ብዙዎቹን ተላምዷቸው ነበር። እኔ የመጀመሪያ ዓመት ስለነበርኩ ትንሽ ፈሪ ነበርኩኝ እና እሱ በጣም ደፋር ነው።
በነገሮች ይስቃል ይጫወታል ምናምን ነገር አንዳንድ ጊዜ ደብተሮችን ይነጥቀኛል ምናምን ነገር በሱ ክርክር አለ መጫጫው አለ ግን ያጥል ሁሉ ወደ ፍቅር ተቀየረ በጣም ደስ ይላል አንተ ግን ለምን ደስቀማስ እንደ ያው ታረያለሽ አንዳንድ አስቸጋሪዎች ነገሮች ይገጥሙሽ እኮ ያው እንደ ቀልድ አርግሽም ቀርባያቸው ነገሮች አሉ በጣም ደስ ይላል ያው ያን ማደርግበት ደግሞ ያው ለግድ ለመቅረብ ስላለብኝ ነበር ቆንጂም ስለሆነች ተሳል ለመቅረብ ማደርገው ነበር ያው ሰበባቸው አሉ እንደዛ ነበር ደስ ይላል ታዲያ ይሄ ነገራቸው ደጓደኝነት መራችሁ ያው ግቢ ላይ ደግሞ ያው እንግዲህ እናንተም ታቁታላችሁና እንዴት ነው ስኪ ላውንጅ ላይ ካፌ ምናምን የካፕሎች ስታተስ ትንሽ እንትን ይላል ይለያል ምጎራረስ ምናምን ኧረ እንደዚህ መቦጫጭቅ ምናምን ነገሮች ነበሩ ለፎር ነበርኩኝ በጣም መጀመሪያ እንደነገርኩሽ ቤት ልጅ ነኝ ካምፓስ ስገባ ነው ትንሽ ከቤተሰቦች ጋር መለየት የመጣውና ያው ቤተሰብ ምንም ሳይኖር ሲቀር ደግሞ ነፃነትሽ የበለጠ ሰፊ ሆነ። በዛው ውስጥ ማለት አብዛኛው ነገሮች ካፌ እንኳን በደንብ መብላት የጀመርኩትኝ ካምፓስ ከገባው በኋላ እንጂ የቤት ቁጥጥር በጣም ነበረብኝ። ኦኬ። እና እነዛ ነገሮች እንደ አዲስ ሆኖ ስታያቸው በተለይ ደግሞ የኔ ብለሽ ከምታስቢ ሰው ጋር ስታሳልፊው በጣም ደስ የሚል ነው። በጣም ደስ የሚል ነው። በጣም ደስ ይላል። አንተስ ጋር ያው ካፌ ላይ ምናምን መውጣት ምናምን አይመቻት ነው የነበረው ያው በእኔ ምክንያት ነው ብዬ እንደናገርሽ በሙሉ ሐሳብ ነግርሻለሁ ያው አትወጣም ምናምን ነበር መጎራረስ ምናምን ታፍራለች ምናምን ሰው ጋር መውጣት ምናምን እንደዚህ ካፌ ላይ ምናምን አይመቻት ነበር እዛ ቀስ በቀስ ያው ማለት የማይለመድ ነገር የለም እየተለመደ ምናምን ሲመጣ ያው መለማመዱ መጣና ያው ይበልጥ ወደ ፍቅሩ ገባንልሻለሁ በጣም ደስ ይላል እና ከተማሪሽ ጋር ሲ ነበራችሁ ከተማሪዎች ጋር እኔ ብዙ አልግባባም ብየሻለሁኝ እና የማቃቸው ሁለት ጓደኞቼ ነበር ያው ዶርም ውስጥ ማንንም አታቂም ግን ደግሞ መግባባት ነበረብሽ መጀመሪያ ሰዓት ላይ ብዙ አንግባባም ባህሪ ደግሞ ያው አንድ አይነት ሳይሆን ሲቀር ማብራታት ፊሊንግ እኔ አጠናለሁ አለ እኔ እንዲሰራለሁ እኔ እንዲያረጋለሁ አለ እሱ ነገሮች ትንሽ ይከብዳሉ ግን ሁለት ጓደኞች እስካሁን ድረስ በጣም ጓደኛ አርግ ያስኳቸው ያው ካምፓስ ያስተዋወቀኝ ወዳቸው ጓደኞች አሉ በጣም ደስ ይላል ከሌሎቹ ጋር ብዙ ባልግባባም እነሱ ያው ስልሽ ስታጭ ያግኝተሽ አብረሻቸው ተጫውተሽ በልተሽ ጠጥተሽ ልብስ አንድ ላይ ተቀያይረሽ ብዙ ነገር አለ ዶርም ውስጥ ስትሆኚ ደግሞ ይለያል በጣምና ያ ላይፍ የዶርም ላይፍ በተለይ በጣም ደስ ይላል ብዙ መወዳቸውን ጓደኞች ያገኘውበት ቦታ ነው ስልሽ ምናምን ታማክሪያቸው ነበር ማለት ነው እንዴ ማን አለ ሌላ ስልሽ ቤተሰብ ጭራሽ እንደዚህ አይነት ነገር ምታማክሪያቸው እንዴት አይደለም በጣም ኃይለኞች ናቸው እንደነገርኩሽ ከነሱ ጋራ ምንም አይነት ነገር አላወራም ያው ትምብልት ቤት ሌላ ሰው ነኝ ቤት ሌላ ሰው ነኝ ትምህርት ቤት ላይ ደግሞ አንድ እብድ ጓደኛ አለች እንደውም ሀሴት የምትባል ከሷ ጋር ማበር ነው መጫወት ነው መሳቅ ነው ከነሱ ጋር አብሮ መዋል ነው ስለሱ አብዛኛውን ነገር እንደውም ስለ ሪሌሽንሺፕ የነገሩኝ እነሱ ናቸው ከሱ ጋር ማሳለፍ ያለብኝ ነገር በሙሉ ሲነግሩኝ የነበሩት እነሱ ናቸው በጣም ደስ ይላል ካምፓስ ላይ በርግጥ አዎ ያንዳንዱ ነገር ለጓደኛ ነው የሚነገር ለቤተሰማት ነገርም በሙላ ለጓደኛሽ ነው የምትናገሪ አንተስ ጋር እንዴት ነው የዶርም አቀባበል እሷ ጋር ለፍሬንድ ሰጥቶን? አረ አዎ በጣም የሚገርም ነው እሷ ሁኔታማ በጣም ለጓደኞች ሁሉ ምን ብላት ይሻላል በጣም ቆዳታለው ምናምን ያው በብዙ ሰዎች ማለት ለሰድባታለው እንደ አማላጅ ነገር ማለት ነው እንደዛ ያየው በስንጣጣ ነበር እሷን ያገኘዋት ከዛ ካገኘዋት በኋላ በቃ ጓደኞች እንደዚህ ብታረግ እንደዚህ ይሻላል ምናምን ይያሉኝ በእነሱ ምክንያት ነው እዚህ ድረስ የደረሰው በፍቅርስ ኖርማል በጣም ደስ ይላል እንግዲህ ያው የመጣችንበት ዋና ርዕሰ ጉዳይ አለ። ለታሽኑ ደውዬ ጠራሁበት የዲኒ ውጤት ደርሷልና ያንን ነገር አብረን እንክፈት በሚለው ነው። ዝግጁ ናችሁ እንግዲህ? እሺ ይሄው ለታሽከን ያለው እንግዲህ እስኪ ተመልካቾች ሊከልል ስለሚችል እቺ ነገር ከዚህ ጋር አንሳተን ካብልክሽ አይ ዋለው እኔማ ያዋለው እስኪ ይከፈት ይታይ ይሄን ጉድሽንማ ይታይ ይታይልሽ አይ ይታይልሽ ጉድሽ ቆይ ይታይ እስኪ ያሳምረው እሚታው ታያዋለሽ አንቺም ጉድሽ ታያለሽ በቃ ቶኒ ላም በበላሽ የማን ፌክ እንደሆነ ታያዋለሽ ጉዷ ምንም አይነት ፌክ ነገር የለም እሺ ይታያል ከልጅሽ ነበር የጸጉር ዘለላ ላይ ይፈርና አው ኦኬ ያ እሺ እነ ተወና አይደል አይ ይታይልሽ ይነበብልሽ እነት የሚታይ ነገር አይደል ግን በጣም ይታይ ነገር ይታወቃል ምኑ
አንቺ ራስሽ እየሸወርሽኝ ነበር፣ እያታለልሽኝ ነበር ማለት ይረ ምን ለማለት ይነበባ ይታይልኝ ጉድሽ ጉድሽ ይታይልኝ ነገር ጉዱ ፈላልሽ ምትናገሪ ከሆነ በስርዓት ተናገሪ። እሷ ምንም የምታውቀው ጉዳይ የለም። በዚህ ጉዳይ አለ እኔን ገዛ ከሱ ተቀበልኩ ነው ቀይረብሽ ካደለ ምንድነው ለራስ ያይ ይበቃሽ እኮ ስርዓት ያይ እኔ ምን አቃለሁ አንቺ ለምን አትነግሪኝም? እየነገርኩሽ እኮ ነው ነው አንቺ ላይኝ ነው አይደል? እሱ ሄጅ ያናገር ስርዓት ምትጂ እንደው ስርዓት ያይ ስርዓት ተቃጥቃት ያደረግሽው ነገር አስተካክለሽ እኔ ለመሸወርልኝ ያስተካክለሽ ነገር ስርዓት ያይ ስርዓት ያይ በቃ ስርዓት ተቃጥቃት መጭቃጭቅን ጉዳይ እራስ ማረሽው ነገር ታልከሽ ታቃለሽ በዚህ ጉዳይ ላይ ምን ማድረግ እንዳለብኝ ታውቃለህ? ምን እኔ ሸውጂ ስለሞከርሽ ነው? ምን እኔ ሸውጂ የሞከርኩት ነገር የለም። አልሸውጂም ማለት እርግጠኛ ነኝ ተወቆልሽ ነው ይችላል። ለምን አታይም ድጋሜ ወይ ደግሞ ይመጣል? ለምን ነው የሚታየው? አይታይም። ዲኤንኤ ማለት እኮ ስንጥና ተደርጎበት የመጣ ጉዳይ ነው። የልብ ሞላ ምን ነው የልብ ሞላ ሞላ ተደረገ ያደረኩት ነገር ስለማቅ ነው መጀመሪያ የተከራከርኩሽ ያደረኩት ነገር እኔ ሰራተኝሽ ነበር ያደረኩት ነገር ተቀልቶ መጨቃጨቃ አያስፈልግም እንዴ ዝም በል በቃ ተመስገን አንዴ ዝም በል እያየሽ ነገር ብትጨቃጨቅሽ አለቀሽ ለምን መጨቃጨቅ ጉዳይ ነው እዚህ ጋር ለምን ጨቃጨቅሽ አለኝ ወይ ማስረጃ መጣሽ ይላል ማገዝ ማለት አይደለም ፍራሽ ያረሽው ነገር አስተካክለሽ ምን ነገር እንዳትያጥሽ ያረሽው ነገር ስለማጣን ነገር እንዴ እነቱ ነው ያወጣል እነቱ ነው ያወጣል እነቱ እነቱን ታቀያለሽ ያረሽው ነገር ታቀያለሽ ምንም አትጨቃጨቃት ምንም ነገር አትጨቃጨቃት መጀመሪያ ነበር እንደዚህ መጠጠት የነበረብሽ ታቃለሻ መጀመሪያ ድረሽ ነገር ስለምታቀ መጨቃጨቅ የለብሽም ያደረሽ ሁሉ ነገር አይዋሽሽ እኔ ልሸውጂ ሞክረሽ ነበር እነታው ግን ወጥቶልሻ ነገር የለም ዝም በለኝ አንተ እነታው ወጥቶልሻ አትጨቃጨቃት ምንም ማረጋችንም እሷ አትጨቃጨቃት በቃ እናታ ቁሚ በቃ ነገርሽ ነው እዚህ ጋር አቁሚ በቃ ምንም ነገር እንዳትያት አንቺ አታውራት ምንም ነገር እንዳትልሽ እንዴ ያደረሽ ሁሉ ነገር ስለምታቀ ምንም ነገር ማለት የለብሽም አንቺ መጀመሪያ እንደዚህ መጠቀቅ ነበር ያደረክሽ ነገር አለ በዛ ምን ያደረክሽ ነገር ታውቂ ምን ማለት የለብሽ ነበር እኔ እኮ አመኝሻለሁ አሁን ደረክሽ ከበጣ ምንም አትጨቃጨቅ በቃ አትጨቃጨቅ ማለትሽ እኮ ነው እንደውስን አይደለም በቀልጀርሽ እኔ እኮ መጨቃጨቅ ጉዳይ ምንድን ነው ምንም ነገር እንድትልሽ እኮ አይደለም አንቺ እሷ ጋር መጨቃጨቅ የለብሽ በቃ አልቋል ጉዳዩ እነታው ዘመቷል በቃ መጥቻለሽ እዚህ ጋር እሺ በቃ እናት ረጋብቲ ረጋበኝ ወረቀት ማስረጃውን ዞ ቀርቦልሻል ከዚህ በላይ ምን ትያለሽ መጮህ እኮ ምንም አስፈልጊ አይደለም አውልኝ ምንም መጨቃጨቅ አስፈልጊ አይደለም ስንላ ረባ ከድል ስጠናውራ እንዴ እንግዲህ አይደለም ነገር አትመኝ ሲጀምር ማለት እኔ ይኸውልሽ አብረን አይደል ሐኪም ቤት ሄድን አብረን እየሰጠነው አብረን እኛ ነው የሄድኩ አንተም እኔ እርግጠኛ አው ፍሪሽ ይጃሉ አው ስለዚህ እኔ ምን ላረግ እችላለሁ
መለየቱ የእሱ ልጅ እንዳልሆነች ነው የሚያሳየው። እኔ ምን ማድረግ እችላለሁ? ብለሽ ማውራት ነው መጀመሪያ። አረጋግረሽ መወሰን ነበረብኝ። እንደዚህ ፈጠራለሽ መወሰን ነበረብኝ። ታውቂያለሽ ማን ጨካኝ እንደሆነ? አየሽዋ ወረቀቱን ፈጣልሽ። ማን ጨካኝ እንደሆነ አየሽዋ? መጀመሪያ ስቶሪ እንደነበረ ካሪነት ከድሮ መጀመሪያ ስቶሪ እንደነበረ ልትማጭሽ ነው። ነገር ወኛለሁ እያጫወትኩሽ እንዴ ታምኛለሽ? እኔ መከሱን ሳመንኩ እንዴ? አንቺ እኮ ነሽ ነኝ ራሱ አፋለሽ እኮ ከፍለው ምን ታያለሽ? ሆነ ይችላል እኔ ማለት ማለት ነው። ሲጀምር የሆነ ያልነገርሽ ወየውን ይዘለልሽ ሆነ ፓርታለሽ ማትረጋጊ ከሆነ እናት ይው ህግ አለ። ረጋ ብለሽ ሷን አትጨቃጨቂ። ቆይ ከመስከን አንተ ስነ ስርዓት ያዛ እንዴ? እኔ እኮ ለምን ትጨቃጨቂሻለሽ ነው? ቆይ እኔ እና ሷ በምናወራበት መንገድ እናወራለን። ምንም ማውራት አያስፈልግም። እኔ አምኜሽ ታሪክሽን አዳምጬ እሱንም ከስንት ፍለጋ በኋላ አግኝቼው አይደለ የሆነ ነገር የተፈጠረው እና ታዲያ እኔ ማምኖ ዶክተር ጋር ወስጄ እሱ እንዴት ብር ይሰጠዋል? እንዴት ሊሰጠው ይችላል? ምን ይታወቃል? እንጂ ብዙ እኮ ነው የዋሸሽው ነገር አለ። ቆይ ማህሌት ምን ነው ችግርሽ? የዋሸሽው ነገር አለ? እኔ የዋሸሽው ነገር ከሌለ ይሄኔ እኮ እውነት ነው የሚናገረው። በቃ እዚህ በላይ ምን ይምጣ ነው የምትይው? እሱን አትመኘው። ሴት አድርገሽ ለምንድን ነው የሚማታምኝ? እሱ የምታምኑ አትመኙ እኮ አይባልም እዚህ ጋር የዲኤንኤ ጉዳይ ነው። በቃ ጨርሷል። ያለቀ ጉዳይ ነው። በቃ የትም ስለላዝ ያመጣሽው ልጅ በሌል ታማኝ ነው እንዴ? በቃ እ ወረቀት ያለውን ነገር ማመን ካለብሽ ነው እሷ ራስ ነው እና ማትዘላዝ በቃ የራስሽ ጉዳይ ቺ እንዴ? እኔ አንቺ ናኑ ያርግ ዲኤንኤ ቢፈራው እኮ ምን ማኝኝ? እሱን ታዩ፣ እሱን አትመኙ። እሱ ባለ ብዙ እጅ ነው። ለምንድን ነው ማታኝ? እኔ አንቺን አምኜ ነው አይደለ ማውቀው ሐኪም ጋር ወስጄ ዲኤንኤ ያሰራው። እና ታዲያ ምንድን ነው ከዚህ በላይ የምትፈልጊው? እኮ የምፈልገው ነገር እኮ አይደለም። ሴት ነሽ፣ እኔን መኝኝ። ለምንድን ነው እሱ የምታዩ? ሲጀመር እኮ ውሸታም የሆነ ሰው ነው። እኔን ጥሎኝ ሄድ፣ አሁን ደግሞ ልጄን ጥሎ አይደለም ብለሽ ታስቢያለሽ? በሩ ሊሰብሩ ነው እንዴ? እሱ ደግሞ እንዴ ቤዛ፣ እባክሽ እኔን መኝኝ። ምንድን ነው ማንሽ? እኮ እየደበቅሽው የዋሸሽው ነገር አለ። የዋሸሁሽ ነገር ሳይሆን የደበቅሽው ነገር አለ። ግን እና እንደዛች ምን ይሄ ከሰው ጋር ስጣላ? እሺ አድምጪኝ አንድ ጊዜ። ካሜራውን አጥፊልኝ። ካሜራው ጠፋን። በፍጹም አይጠፋም። እባክሽ ካሜራ ነገር ልታሽ ላሽሽ አይደለም በምናዛሊ አይጠፋም። የሴት ነገር እኮ ነው ማውራሽ። ይሄ ገበና ይገባኛል፣ ግን ደግሞ አይጠፋም። ካሜራው አይጠፋም። እባክሽ ካሜራ ሁኑም ነገር ልንገርሽ፣ አላጠፋውም። ሴት ነሽ አይደለም ማህሌት፣ ተረድቼሽ እንደ ሴትነት ተረድቼሽ ማለት ነው ዲኤንኤ ሰርቼ አምጥቻለሁ። አንቺ ግን ዋሸሽኛል። ስለዚህ የዋሸሽውን ነገር አስተካክል እኮ ልነግርሽና ላስተካክል ስለሆነ እኮ ነው ካሜራ ትፊልኝ እያልኩሽ ያለሁት። ካሜራው አይጠፋም። ለምንድን ነው የማይጠፋ? ስራዬ ስለሆነ አይጠፋም። ማይ ፕላስ ደግሞ የአንቺ ታሪክ ለሌሎች ማስተማሪያ ይሆናል። ማስተማሪያ ቢሆንም እኮ የሚያሳፍር ነገር ነው። እንግዲህ እኔ ምንም ልረዳሽ አልችልም። ትነግሪኝ ከሆነ ንገሪኝ። ለዛ ግን ካሜራውን አላጠፋውም። እባክሽ አንዴ አጥፊው። አላጠፋውም። ቢያንስ እሱ ነገር ልንገርሽ ነው። ስለማላጠፋው ነው ስለማይጠፋ ነው። እሺ ይኸውልሽ ቤዛ፣ ያልነገርኩሽ ነገር ምን መሰለሽ? የተመረቀ ዕለት ኦቨር ወተናል ብዬሽ ነበረ። በዛ ሰዓት ላይ በጣም ብዙ ጠጥቶ ነበረ የማላቃቸውንና አንዳንዴ በአይን ብቻ በገረፍታ የማውቃቸው ጓሽ ካሜራውን አጥፊ። አይጠፋም። እሺ አባት፣ በእናትህ አንተ አጥፋው እባክህ። አሁንም በፍጹም አጥፋው። ቢያንስ እንደዚህ አይነት ነገር ካሜራ ላይ መሆን የለበትም። እባክህ አጥፋው። ስለማይጠፋ እኮ ነው ማለት። ቤዝዬ፣ በእናትሽ የእውነት አይጠፋ። የእውነት ይጥፋ። አይሆንም ቤክ፣ ስለማይሆን ነው በቃ። አይጠፋም። ይጥፋት። ከነገርሽኝ ንገሪኝ እኮ። እነግርሻለሁ። አጥፊውና ስለዚህ የዋሸሽውን ነገር ቢያንስ በዚህ አስተካክል። የዋሸሽ ነገር አይደለም፣ የሚዋሽም ነገር አይደለም እኮ። የዋሸሽውን ነገር በዚህ አስተካኪ። እኔ ድሉን እየሰጠሁሽ ነው። እባክሽን ተይ ቤዛ፣ እንዲህ እንኳን ይጥፋና ልንገርሽ። ስለማይጠፋ ነው በቃ። እሺ ይኸውልሽ፣ የተመረቀ ማታ ኦቨሮተናል ብዬሽ ነበረ። የወጣንም ሰዓት በጣም ነበር የጠጣ ነው። እሱም ውሸት ነው። አይ እሱ ውሸት አይደለም፣ የምርም ብዙ ነበር የጠጣ ነው ብዬሽ ነበር እኮ። አዎ ነግረሽኛል። በጣም ብዙ ነው የጠጣ ነው። የዛን ቀን ደስ ብሎ ስለነበር በጣም ብዙ ነበር የጠጣው እና በመሀል ላይ ተኝተን በነበረ ሰዓት ላይ ጥሎኝ ወጣ። ለምን ጥሎኝ እንደወጣ ግን ምንም ነገር አላውቅም። ጥሎኝ በወጣ ሰዓት ላይ በጣም ጠጥቼ ስለነበር ራሴን አሞኝ ወሬት ነህ እንኳን ብዬ አልጠየኩትኝም ነበር።
ከዛ በመሃል በአይን ብቻ የማውቃቸውን የድሮች ጓደኞቹ መጥተው ደፈሩኝ። ከዛ በኋላ ምንም ነገር ማድረግ አልቻልኩም። በጠጣሁበት ሰዓት ላይ ያ ሰው እኔን ደፈረኝ። እሺ እኔ ምን ላድርግ? መልሽልኝ። እሺ ምን ላድርግ? ማስረዳት ለንቴ ስደፈር ምን ላድርግ? ይህን ነገር እሺ ገበና ለመውጣት ነበረብኝ። ይህን ቢያስብ ኖሮ ጥሎኝ ይሄድ ነበር። ጥሎ ሄደ። ሰውና ልጄ እኮ ስለተራበችብኝ ነው። ይሄንን እኮ ይኸውልሽ፣ ይሄንን ወንጀል ነው። ለፖሊስ እንኳን መናገር ትችይ ነበር። እንዴት አድርጌ ላገኛቸው አልቻልኩኝም። በዛን ሰዓት ላይ ራሴን ስቼ ነበር። በተነሳው ሰዓት ላይ ቤቱን አውቀው ነበር በእርግጥ። ነገር ግን ደግሞ በአይኑ ብቻ ነበር ማቁስ ይሄድ አልነበሩ። እሱ ደግሞ ጥሎኝ ሄዷል። ብቻዬን ነኝ። አስቢው፣ ለመመረቅ አንድ አመት ቀርቶኝ እርጉዞኝ እንደምንም እያጣጣርኩኝ ስንት ፈተና አሳልፌ ወለድኳትኝ። ወልጅ እንኳን ቤተሰብ አልተቀበለኝም። ሁሉም አይነ ላፈር ነበረ። እኔን ዘመድ ወዳጅ ሁሉም ነበር የጠላኝ። ለማን ልናገር? እሺ መልሽልኝ። እንደዛ በስቃይ ያሳደግኳት ልጅ ድጋሚ አባት አገኘች ብዬ ስደሰት እኮ ነው እንደዚህ የሆነው። አባቴን ብላ ትጠይቀኛለች። አባቴ የት ነው ያለው ብላ ትጠይቀኛለች። ትራብብኛለች። ሰው ይታይብኛለች። ይሄ ነገር እንዲቀር ብዬ ጥሪዋን ስላለው እኮ ነው እንዲያሳድጋት የፈለግኩት እንጂ ክፉ ነገር አስበት ለመመጥመጥ አይደለም። እንድትረጅኝ ብቻ ነው የፈለግኩት። እኔ ምን ማድረግ እችላለሁ? እሺ እኔ መረዳቱን ተረዳሁሽ፣ ግን ዲኤንኤውን ውጤት እንዴት መቀየር እችላለሁ? እኔ ቀይሪው እያልኩሽ አይደለም እኮ ለውሸቴን አይደለም። እሱ እንድታምን ውሸታም ሆኖ እንድታይ ፈልጌ አይደለም። ነገር ግን ደግሞ በዛ ሰዓት ሊያደርገኝ ነገር ከባድ ነበር። እንደዛ ዝደፍሬ እሱ ጥሎኝ ሲሄድ አስቢው። ጓደኞቹ ናቸው የደፈሩ። ለመመረቅ አንድ አመት ቀርቶኝ እናቴ ወገቧን አስሮ ለእኔ ድግስ ለመደግስ እያሰበች ሳለ እኔ ልጅ ታቅፎ ባት ስገባ ምንድን ያደረገችኝ? ጎዳና ላይ ኖር ያለው እንደምንም ብዬ ደግሞ ህይወቴን ለማሳለፍም ለመኖር ብዙ አስቤ ነበር፣ ግን አልቻልኩም። ሴት ነኝ፣ ጭራሽ ደግሞ ልጅ ይዤ እንደምንም ብዬ ብመረቅ እንኳን ህይወት ለእኔ አላደላችም። ታውቂዋለሽ፣ ሴት ነሽ፣ ሁሉንም ነገር አሰምርሽ የምታውቂው ነው። በሰለምነት ትረጅኝ። እኔ እኮ ተረድቻለሁ። ልጄ ደግሞ አባት ትፈልጋለች፣ የምትጠይቅበት ሰዓት ላይ ናት። ይህን ደግሞ አንቺ ማይተሻታል። በደንብ አድርገሽ አይምሮ አጠጎርቷል። በብዙ ነገር ተሰቃይቻለሁ፣ አሰቃይቻታለሁ። ለልጄ እኮ ህይወት አይገባትም። በእኔ ስህተትና በእኔ እንዝላልነት የመጣ ነገር ነው። ፈልጊውን ባይሆን አምላክ ፊቱን አዞረብኝ። እሺ እኔ ምን ላድርግ? ቤዛ ምን ላድርግ? በቃ እሺ ተረጋጊ፣ ተረጋጊ። እንዴት ነው የምትረጋጋው? አባትሽን እኮ አግኝቼልሻለሁ ብያታለሁኝ። አሁን መልስ እሱ አይደለም አባትሽ ስላትስ ምንድን ነው የምትለኝ? የልጄንም አይምሮ እኮ አበላሸሁት። እኔ ከዚህ በኋላ መኖር እንኳን የምፈልግበት አይነት ሁኔታ ላይ አይደለሁም። ብቻ ግን ልጄ የምታርፍበትና ለነገ ህይወቷ የሚሆናትን ነገር ብቻ ነው የምፈልገው። ተረጋጊ በቃ ሽማኝ፣ ተረጋጊ። እኔ አባቷ ብቻ ነው እንዲታወቅልኝ የምፈልገው። ያንን ሰው ፈልጌዋለሁ፣ አፈላልጌዋለሁ። እርጉዝ በነበርኩበት ሰዓትም ቢሆን በደንብ አፈላልጌዋለሁ፣ ግን ላገኘው አልቻልኩም። ያለኝ አማራጭ ደግሞ እሱ ነው። ድንገት ሴት ትሆናለችን ብዬ አስቤ ነበር፣ ግን ታውቂዋለሽ፣ ሴት ስትሆኝ ይታወቅሽ። የእሱ ልጅ እንዳልሆነች እያወቅኩም እንዲያደርጉት ልጅ እንደሚወድ ስለማቅ ነው። ያሳድጋታል ብዬ አስቤ እኔ ራሴን ለማጥፋት ነበር ያሰብኩት፣ ግን እሱም ሊቀበለኝ አልቻልም። በቃ ተረጋጊ ማሂ፣ ይሻው፣ አታልቅሽ፣ ተረጋጊ። ተረጋጊሽ። አሁን ደህና ነሽ? በጣም ይቅርታ ስለዋሸሁሽ፣ በእሱ ፊትም አስደደብኩሽ፣ አስነወርኩሽ። በጣም ይቅርታ። ኧረ ለእኔ ችግር የለውም። እንግዲህ ተመልካቾቻችን የዲኤንኤው ውጤት እውነታውን ይዞ ወጥቷል። ያው እኔ ራሴ እንዴት ብዬ እንደምገልጸው አላውቅም፣ ግን በጣም ተበድላለች። ከበደሏም ደግሞ የአእምሮም የስነ ልቦናም ችግርን አድርሶባታል። ያው እንግዲህ ያለውን ነገር እንትን ለማለት እንሞክራለን። ማሂ አንቺም ያለሽበት ሁኔታ ጥሩ ስላልሆነ ከዚህ በኋላ ያለውን ነገር አብረን በጋራ እያንዳንዱን ነገር ለመፍታት እንሞክራለን። እሺ
እንግዲህ ለልጅሽም ወይ አባቷን እንፈልጓለን፣ ካልሆነም ደግሞ ለልጅሽ አሳምነሽ ነግረሻት አባቷ እሱ እንዳልሆነ መናገር አለብሽ። አሁን የመጣው ሰው ትዳር አለው አይደል? ከትዳሩም ሊፋረስ ነው በዚህ የተነሳ። እኔ ልጅ ይወዳል ብዬ ስላስብኩ ከኔ ጋር ደግሞ ጥሩ ጊዜ አሳልፈን ነበር። ያንን በማሰብ ለልጅ መውደቅ ያገኘውላት ብዬ እንጂ ለክፉ አስቤ አይደለም። ይገባኛል። እሱ እኮ ግን ሰው በዛ ልክ አይረዳም። በጣም ይቅርታ ስለዋሸሁ። እንግዲህ እሱን ከትዳሩ እንዳይበጣበጥ እኛም ያየነውን የሰማነውን ነገር እናስረዳለን። የሚሆነውን አናውቅም። እንግዲህ እስከ ቀጣይ ቪዲዮ እስኪ አብረን እንጠብቃለን። ቸር እንሰንብት።